بسم آب وولد ومنفس قدوس أهدو أملاك آمين. يا توددتشو يا إغزابير بيتسابوتش كريستيانوتش ولاتشو بملاو عالم متكينو إثيوبياويان تولد إثيوبياويان أباتوتش ناتوتش وندموتش هتوتش بملاو عالم لاي متكينو ولاتشو نيالاتشو بيتاجر የዘመንና የሰዓት አቆጣጠር ሰዓት ሌሊቱን በሰላም በጤና በፍቅር እንዲሁም ደግሞ በጭንቀት በሐሳብ በትካዜ በህመም አሳልፋችሁ ለዛሬዋ ዕለት ለዚህ ንጋት የደረሳችሁ እንደምን አደራችሁ እንደምን አረፈዳችሁ ደግሞ በሌላኛው የዓለማችን ክፍል ኢትዮጵያን ጨምሮ ማለት ነው ከጠዋት ጀምሮ በቅዳሴ ቢሉ በሰዓታት ቢሉ በጸሎተ ኪዳን ቢሉ ደግናም ደግሞ እሁድ ነውና ሰንበት የታመመ በመጠየቅ የታሰረ በማስፈታት በመጠየቅ እቁብም እድርም ከጓደኛም ጋር ሰብሰብ ብላችሁ የዋላችሁ አሁን ሰዓቱ ደርሶ ተቋርጦ የነበረው ነጭ ነጫን ከዘመዴ ጋር ይመጣል የሚለውን ማስታወቂያ በዘመዴ ቴሌግራም ላይ አይታችሁ በየቤታችሁ ቁጭ ብላችሁ የምትጠብቁን ሁላችሁ እንደምን ዋላችሁ እንደምን አመሻችሁ አሜን ቸርነቱ የማያልቅበት ለሁሉ ባህሪ እግዚአብሔር አምላካችን በእድሜያችን ላይ እድሜ ጨምሮ እንዳዳናችን ብዛት ሳይሆን እንደ ሰውነታችን ክፋት ሳይሆን በቸርነቱ የቸርነቱ ስራ ሰርቶልን ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን ክብር ምስጋና ደርሱ ይሁን ስሙም በፍጥረት ሁሉ አንደበት በሰማይ ባሉት በምድር ባሉት በሚታዩትም በማይታዩትም በረቂቃኑ ሁሉ የተመሰገነ የተባረከ የተቀደሰና የተወደሰ ይሁንልን አሜን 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 እንዴናችሁ ደህና ናችሁ እንግዲህ ዛሬ ተከስተናል ጆሬም ጥርስ ነው አፍንጫዬ ጥርስ ሆኗል ግንባሬ ጥርስ ሆኗል ፀጉሬ ጥርስ ሆኗል አለች አረንጓዴ ብቻ ቀይ አለች እድሜ ለስፖንሰሮቼ እና የሚገርም ነገር ነው ያለው ደስ የሚል ጊዜ ኖረናል እንግዲህ ያለፉትን አንድ ወራት አካባቢ ምንም አይነት እንትን አልነበረንም ከነጭ ነጫም ቀርቶ ነበር ይሄ ደግሞ የወንድማችን የኤልያስ ክፍሌ በስራ ምክንያት ከስቱዲዮ ወጥቶ መሄድ ነበር እኛም ደግሞ መላ እናጣምና አዋጅ አወጅኩኝ እባካችሁ ኦርቶዶክሳውያን ይሆናችሁ ባለማይተቦች ተብሰብ በሉና ኤልያስን እናገዘው ያሰልጥነን ይሄን የቴክኒክ ስራ እንድትሰሩ እባካችሁ ብዬ ነበር እሺ ብለው በኮ ፈቃደኞች ከአሜሪካ 1 2 3 ልጆች ከኢትዮጵያ ከዚህ ከጀርመን አንድ ሰው ተገኘ ሌላ ቴክኒሽያንም እዛው አንድ ጀርመናል አሜሪካ አለች ከኤልያስ ክፍሌ ጋር ስንት ሆኑ ማለት ነው 8 እኔ ሲጨመር 9 ነው ምናምን ሆነን ማለት እንግዲህ አንድ ኤልያስ ብቻ ነበር ስንለማመጠው የነበረው እሱም ጉራው ቲቪቱ ለጉድ ነበር አይመቸኝም ዛሬ ምናምን ምናምን ይለበረ አሁን ኖረ አልኖረ ኤልያስ የራሱ ጉዳይ ነው ማለት ዛሬ ስራውን የሚሰሩት አንደኛው ከጀርመን እዚሁ አጠገብ ያለ ሰው ነው እዚሁ ጀርመን ውስጥ ያለ ሰው ነው እሱ ቴክኒኩን ይመራልና ረዳት ቴክኒሺያኑ አሜሪካን ሀገር ነው ያለው አጠቃላይ የሳተላይት ሁኔታውን ደግሞ የምትቆጣጠረው አሜሪካን ያለችው አቤት ቴክኖሎጂ አቤት እግዚአብሔር ስራ ይገርማል ኤልያስ ወንድማችን ደግሞ ከሩቅ ሆኖ ስራውን እየሰራ በሌላ ኮምፒውተር ይከታተለናል እኛ ለእናንተ ይሆናል የምንለውን ይዘን ቀርበናል ይሄን ቲም እንቅልፍ ያጣን እየሰራ ነው በነፃ ነው የሚያገለግሉት በነፃ ነው የማገለግለው ሁላችንም በነፃ ነው ለሀገራችን የምንሰራው ማለት ነው የመንግስት በጀት የለበትም የአረብ ብር የለበትም የአሜሪካን ብር የለበትም ጎፈንድሚ ተከልክለናል ማንንም አይረዳውም ህዝቡ አይረዳውም መረጃ ብቻ ነው ያለውና ዛሬ እሱ ነው የሚሆንልን ማለት ነው ወደ ጥያቄዎቼ ከመሄድ በፊት ፋኖ በተቆጣጣራቸው ቦታዎች ደግሞ አለው ፋኖ በተቆጣጣራቸው ቦታዎች የኢትዮጵያ ቴሌቪዥን ኢቢሲ ኢቢኤስ ምናምን ይያለ ከሚታይ የአማራን ህዝብ ሰቆቃ ጀግንነት ወኔ ተጋድሎ የሚያሳየውን ዲሽ መቀየር አለበት ማዞር አለበት
አማራውን የመጨፈሪያ የአብይ አህመድን ውሸት የዳንኤል ክብረትን ስድብ የሚጠጣበት ጊዜ አይደለም። እነሱ ተንበርክከው የሚዋረዱበት ጊዜ ደርሷል። ጉድጓድ ቢገቡ አያመልጡ። አሁን አማራ ማዳመጥ ያለበት መረጃ ቲቪ ነው። መረጃ ቲቪ የሚገኘው ናይል ሰዓት ነው። ዲሻችሁን አዙሩ። በተለይ በአማራ ክልል ያላችሁ በዚህ ሰዓት ኢቢኤስ የምታይ ድራማ የምታይ ምንትስ የምታይ የራስ ጉዳይ ነው። የራስ ጉዳይ ነው። በጥቂት ጀግኖች ይሄን ታምር አምጥተናል። እንደገና ምንቀጥላለን። የነቃ ያመልጣል፣ ይደራጃል፣ ሀገር ያድናል። ያልነቃ የአብይ አህመድን ውሸት ኮተት የብልጽግናን ዲኮሬሽን እያየ እመቀመቃት ይገባል ማለት ነው። ስለዚህ አሁን እሱን ዲሻችሁን አስተካክሉ፣ ሳትወዱ በግዳችሁ ማለት ነው። ድል ማየት ከፈለጋችሁ ስለ ጎንደር፣ ስለ ጎጃም፣ ስለ ሸዋ፣ ስለ ኢትዮጵያ በአጠቃላይ ማየት ከፈለጋችሁ፣ እውነትን መስማት ከፈለጋችሁ ወደዚህ ታዞራላችሁ። እኔ መጥቻለሁ፣ እናንተ ሳላችሁ እስቲ ቴሌግራም ጋር እንሂድ። ከየት ከየት ነው የምታዩን? እንኳን ደህና መጣህ እያላችሁ እንኳን ደህና ቆያችሁን እያልን ነው። ሀገራችሁን እየጠቀሳችሁ ከዚህ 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 ነው የምናየው እያላችሁ ትነግሩናላችሁ ማለት ነው። ዳይ ያላችሁ ሰዎች ቦታውን ንገሩኝ። ቴሌግራም ላይ ያላችሁ ሰዎች ቦታችሁን ንገሩኝ። አየዋለሁ እኔ ራሴ እዚህ ቴሌግራም ላይ አየዋለሁ። እስቲ አለን አለን በሉስ፣ አለን አለን በሉስ። አለን ዘመዴ ብለዋል። አምጣው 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 አምጣው። ከቦስተን ኢሳያስ አምጣልኝ። ከስድስት ኪሎ ወደ ላይ እየወሰድከው። አለን ዘመዴ ከስድስት ኪሎ አለን ዘመዴ ወራዳ፣ ይሄን ቆሻሻ አታሳየኝ የሚል አለ። እንኳን ደህና መጣ ወንድም ዓለም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደስ ይላል መምህር፣ እንኳን ደህና መጣ የሚል አለ። ከመጀመሪያው አድርገው። ቶሎ ወደ ላይ ውሰደው፣ ወደ ላይ ውሰደው። ቶሎ ከስፔን አስከስፔን ይቤ ከጀርመን ከመቅድመ ሁሉን ሴቦ እግዚአብሔር የሚል ደግሞ አለ። ከሳዑዲ ከአዲስ አበባ ከወንጂ ዘመዴ ጽዮን ማዕዛው ከሜሪላንድ ከአዲስ አበባ አለን። ከዱባይ ከደቡብ ክልል ከመርካቶ ከዳላስ ከየካ ሾላ አዲስ አበባ ዘበኛ ሰፈር ያደግንበት ነው። ቨርጂኒያ ቤሩት ኪያ ከናዝሬት ከዱባይ ዌልካም አዲስ አበባ። እንዴ አርባ ምንጭ የለም እንዴ? ደቡብ አለን። ከቂርቆስ አዲስ አበባ ብለዋል። ቂርቆስ እንኳን ሀገር እየጠበቁ ነው፣ ፋኖ እንዳይመጣ። ከልደትዬ አለን ያሉ አሉ። ከአዲስ አበባ ከጎንደር የቴዎድሮስ ሀገር የአንዲት ኢትዮጵያ ዋልታና ማገር እሱን የሰጣታሊያ ቴዎድሮስ ቴዲ አፍሮ እዛ ነው ያለው። ጎንደር ጉደኛ ሀገር ታምራት ሀገር ጎጃም የበላይ ዘለቀ የንጉስ ሚካኤል ወሎ የቃጼ ሚኒሊኩ ሸዋ ስራ ላይ ናቸው። እናመሰግናለን። አርባ ምንጭ አንድ ሰው አለ ብሏል። ይኸውልህ አየህ፣ አርባ ምንጭ አንድ ሰው አለ ብሏል። ተአምር የሚሰራው ከአርባ ምንጭ ነው፣ ከደቡብ ነው። ሁለተኛው ተአምር ኦፕሬሽን የሚሰራው እና እጅግ አድርገን እናመሰግናለን። እንግዲህ ዛሬ የተለማማጅ ልጆቻችንን እንዳናስቸግር ኤልያስ ስላልሆነ ትላንትም እንቅልፍ አጥተን ያደርነው ሰሞኑን አንደኛ የወጣው ልጅ ቴክኒኩን ይመራልናል። ቶሎ እናገራለሁ ማለት ነው። እንግዲህ የኢትዮጵያ ትንሣኤ ዋዜማ ላይ ነን ያለ ነው። የኢትዮጵያ ትንሣኤ ዋዜማ ላይ ደግሞ ነገሮች ግልብጥብጥ ይላሉ። ከዚያ ይጠራል፣ ይደፈርሳል፣ ይጠራል ማለት ነው። የአማራ ሕዝብ ያለፉትን 5 ዓመታት በተለየ ሁኔታ ማለት ነው 27 ዓመት በተለየ ሁኔታ ከዚያም በደርግ 17 ዓመት ከዚያም በፊት ባሉት ጊዜያት በጣሊያን ወረራም በሌሎቹም ጊዜያት ቢሆን የአማራ ህዝብ የኢትዮጵያን ቀንበሯን የተሸከመ የመከራ ቀንበሯን የተሸከመ ቢሞት ቢገደል የማያልቅ ቢታረድ የማይሰለቸው እና ጫንቃው የደነደነ የጎበጠ ነበረ አማራ ስለ ኢትዮጵያ ሲል ማለት ነው። የማንም መንገደኛ የማንም ፖለቲካ ጀማሪ የማንም የፖለቲካ አውቆጣሪ አማራን ካልተሳደበ አማራን ካልደበደበ አማራን ካላረደ ጎሽ አይባልም ነበረ፣ አንቱ አይባልም ነበር፣ አይከበርም ነበረ በኢትዮጵያ ውስጥ ማለት ነው። የባለፉት ዓመታት ደግሞ ይህ የሰባተኛ ጨ ክፍል ተማሪ የሆነው ሰውዬ ከመጣ በኋላ
የኢትዮጵያ የደረሰባት መከራ ይሄ ነው ተብሎ አይነገርም። በተለይ አማራ ከሶማሌ ክልል ጀምሮ በኦሮሚያ ሙሉ፣ በደቡብ ሙሉ፣ በአዲስ አበባ፣ በሰሜን ሸዋ እንዲሁም በጎንደር፣ በጎጃም፣ በወሎ፣ በከሚሴ አማራ እየተመረጠ ታርዷል፣ ተሰውቷል፣ ለአምላካቸው ለጣዖት አምላካቸው ተሰውቷል። የመንግስቱ አማካሪ ዳንኤል ክብረት በሚሰጠው ምክር እነዚህ ጸረ ኦርቶዶክስ ጸረ የአማራ እስላም የሆኑ የአገዛዞች የኢትዮጵያን ሀገረ መንግስት ከያዙ በኋላ አማራ የኢትዮጵያ ምድር ጨጭቷል። ለአማራ ሞት በመግለጫ መስጠት አይደለም፣ የአማራን ሞት እንትን ቀልደውበታል። በፓርላማ ሳይቀር ቀልደውበታል። ይሙቷ ለችግኝ እንተክላለን አስከሬናቸው ጥላ ይሆናቸዋል ብሎ የአማራን ሞት በቅሌት በማቅለል በመስደብ ተሳልቀውበታል። ጥላቻቸው እስከዚህ ድረስ ነበር። ከዛም በኋላ ለሁለት ተጠቃቅሰው ቲፒኤልኤፍ እና የአብይ አህመድ መንግስት በተራገጡት እርግጫ ምንም የማያገባው አማራ እስከ ሰሜን ሸዋ ድረስ ደቆ እንዲሄድ ተደርጓል። በጣም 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 አሳፋሪ፣ በጣም አሳፋሪ ነበር የነበረው ማለት ነው። ይህንን እንግዲህ ለመቀየር እና አማራ አማራ ነኝ እንዲህ ለማድረግ በጣም በጣም ብዙ ተለፏል፣ በጣም ብዙ ተለፏል፣ በጣም ብዙ ተደክሟል። እንደ አንድ ኢትዮጵያዊ ለዚያ ጭቁን ህዝብ እኔም በብዙ ደክም ያለው እየተሰደብኩ ዘረኛ እየተባልኩ እኔ አማራ አይደለሁም፣ ግን ኢትዮጵያን ነፃ የሚያወጣት አማራው ነው። የአማራ ፖለቲካ ሁሉን ቻይ ነው። የአማራ ፖለቲካ ሁሉን አሳታፊ ነው። የአማራ ፖለቲካ ስብዕናው፣ ልዕልናው ከፍ ያለ ነው። የሞራል ደረጃው ከፍ ያለ ነው። የቲፒኤልኤፍ ፖለቲካ ታይቷል። የሌብነት ፖለቲካ፣ የዝሙት ፖለቲካ፣ የሀገር መሸጥ ፖለቲካ፣ የሀገር ማዋረድ ፖለቲካ፣ ብሔርን ከብሔር የማናከስ ፖለቲካ፣ ከፋፍሎ የመግዛት ፖለቲካ በቁጥር አናሳ ሆነው ግዙፉን የኢትዮጵያ ህዝብ ከጨፍልቀን ካልገዛን የሚሉ በተለይ ጎረቤታቸው አማራን በባህል በሃይማኖት በምን አንድ የሆኑትን ሲቸገሩ መጥተው ለምነው ሰርተው የሚኖሩበትን ሀብት አፍርተው የሚኖሩበትን አማራን አሳልፈው በመስጠት በኦሮሚያ ምድር የተቆረጠ ጡት በመትከል የሚወለዱ የኦሮሞ ህፃናት አማራን ባገኙ ጊዜ እየቆረጡ እንዲገሉ በተስፋዬ ገብረ እባብ አማካኝነት በተሰጠ ድርሰት ይህን ሲያደርጉ ኖረዋል። አማራ ታግሶ ታግሶ የራሱ ሲስተም አበጅቶ የዛሬ 5 ዓመት ሐምሌ ወር ላይ አማራ ነኝ ብሎ ተነሳ። የዛሬ 4 ወር ደግሞ የመጀመሪያውን ጥይት በኢትዮጵያ ታሪክ አማራ መንግስት ላይ ተኩሶ አያውቅም ነበር። ለመጀመሪያ ጊዜ እያለቀሰ እያነባ እየጨነቀው የሚወደው መከላከያ ላይ የሚወደው ጦር ላይ የመሰረተው ጦር ላይ የፈጠረው ጦር ላይ ያሳደገው ጦር ላይ ኮትኩቶ እዚህ ያደረሰው ጦር ላይ ለመጀመሪያ ጊዜ በወሎ ምድር ተኮሰ፣ በሸዋ ምድር ተኮሰ፣ አዎ በጎንደር ምድር ተኮሰ፣ በጎጃም ምድር ተኮሰ። ከዚያ በኋላ ነው ይሄ ጥጋበኛ መሀይም አማካሪው መሀይም ተነስተው በ3 ወር ውስጥ አማራን ሱሪውን እናስወልቀዋለን፣ ቀበቶን እናስወልቀዋለን አለ። ቀበቶ ማውለቅ የብርሃኑ ጁላ ስራ ነው። ቀበቶ ማውለቅ የባጫ ደበሌ ስራ ነው። ቀበቶ አውልቀው፣ ሱሪ አውልቀው፣ ፓንታቸውን አውልቀው ወያኔና ሻቢያ ማርከው አምጥተው በኮታ ጀነራል ሲያደርጓቸው ጠገቡ፣ አናፉ አናፉ፣ ጀመሩት። 3 ወር ሙሉ ሲያሉት በዚህ በዚያ ቢሉት እንኳን ምርኮኛ ወታደር ኔቶ ቢመጣ የተባበሩት መንግስታት ቢመጣ አሜሪካ ብትመጣ አውሮፓ ቢሰለፍ አረብ ቢመጣ አማራ ሀቅ አለው፣ አማራ እውነት አለው። አማራ አፋር ይመሰክርለታል፣ ኦሮሞ ይመሰክርለታል፣ ትግሬ ይመሰክርለታል፣ ደቡብ ይመሰክርለታል፣ ሁላቸውም ይመሰክሩለታል ለአማራ። ለምን ሀቅ አለው። ታረደ፣ ተገፋ፣ ተሰቃየ፣ ተፈናቀለ፣ መሳቂያ መሳለቂያ ሆነ። ደሂቶ ከተማ ሲፈስ ለማኝ፣ የኔ ቢጤ፣ ቆማጣ ተባለ። ሁሉን ስለቻለ አህያ ሀድጊ ተባለ። ተሰደበ፣ በጥበቡ ደብተራ ተባለ፣ በሃይማኖቱ ተሰደበ፣ ተሰቃየ።
እስላም አማራዎች በርግጫ ተመተው በኦሮሞ ተተኩ። የኢትዮጵያ ኦርቶዶክስ ቤተክርስቲያን አራት ቦታ ሊከፋፍላት ተነሳ። ይህን ሰይጣን የሆነ አረመኔ የጸናች ሀገር ለማፍረስ የመጣ የደናቁርት ስብስብ ሊያከትም አማራ ተነሳ ማለት ነው። ስለዚህ አማራ ፋኖነቱን አመጣ። ፋኖ ማለት አራሽ ነው። ፋኖ ማለት ቀዳሽ ነው። ፋኖ ማለት ተኳሽ ነው። በሰላም ጊዜ ያርሳል፣ ከዚያ በኋላ ይተኩሳል ጠላት ሲመጣ፣ ከዚያ በኋላ ደግሞ ይቀድሳል፣ በቤተክርስቲያኑ ይቀድሳል፣ ያርሳል፣ ይተኩሳል፣ አለቀ። ፋኖነት ይሄ ፋኖነት ይሄ ፋኖነት አብሮ የተወለደ አብሮ ያለ ኢትዮጵያን ያጸና ማንነት ወጣ ማለት ነው እና ወጥቶ ስራውን ጀመረ ማለት ነው። ዛሬ ከመከላከያ ሰራዊቱ የበለጠ ከማንም ሀገር በላይ የበለጠ ተዋጊ ያለው አማራ ነው። ለምን? 70 ሚሊዮኑ ወንዱም ሴቱም ህፃኑም ፋኖ ነው። ፋኖነት ደግሞ በተለያየ መልኩ ነው። በግብርናው መልክ፣ በትምህርቱ መልክ፣ በዶክትርናው መልክ፣ በኢንጂነሪንጉ መልክ፣ በሳይንቲስቱ መልክ፣ በሁሉ ቦታ ነው ፋኖነት ማለት ነው። ፋኖነት በቃ በተጠራ ጊዜ ያንዳንዱ አማራ ኢትዮጵያ በጠራችው ጊዜ ደቡብ ሄዷል፣ ኮሪያ ሄዷል፣ ሰምቷል። ኢትዮጵያ በፈለገችው ቦታ ኤርትራ ሄዷል። ኢትዮጵያ በጠራችው ጊዜ ሶማሊያ ሄዶ ተዋግቷል። ኦጋዴን፣ አዎ ቀብሪ ዳሃር ሞቷል፣ አጥንቱ ከስክሷል። የራሱን ስንቅ እየያዘ እየሄደ ማለት ነው። ይሄን ያስጠመደው አማራ ይሄ ነው። በእነዚህ ኩታን ኩቶች ትግሬን በማይወክሉ ኦሮሞን ያን ታላቅ ህዝብ በማይወክሉ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ሃይማኖት፣ ጸረ ሰው በሆኑ ሰዎች የተጠመደው ለዚህ ነው። ስለዚህ ይሄንን ማንነቱን ይዞ ወጥቷል። እስቲ አንድ ሙዚቃ ልጋብዛችሁ። ፋኖች በየቤታችሁ በየቤታችሁ እያጨበጨባችሁ ዘምሩት፣ እያጨበጨባችሁ ፋኖነትን እስቲ አብረን ይህ ፋኖነት ይሁላ። ሰራዊት ገና ያልተነካሩ ለጦሩ የሚያዝን የሚያለቅስ አጫውተው ቴክኒሽያን ኢትዮጵያዊነት ውድ መልኬ ነጋጠባት ነጋሩ አላወልቅም ባንዲራዬ ልቤ ላይ ነው የለበሱ ከልቤ ላይ አላጠፋም ያበሻነት ታሪኩሴ እሰዋለው ለአንዲት አገር አንዲት ነፍሴ ፋኖ ለነጻነት ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት ፋኖ ለነጻነት ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት ሜዳ ገደል ፀሐይ ብርዱን አልፈዋለው ሁሉን ችዬ ለሕፃናት ለአዛውንቱ ለሰው ክብር ብቻ ብዬ ለነፃነት ብዬ የአባቶችን ፈለግ ስለምደጋግም የበላይ ታሪክ በታች አላረግም የፋኖነት ገድል የፋኖነት ክብሬ ብሞትም ላንዳገር ብኖርም ላገሬ አቤት ብዬ ተጠርቼ ተሰልፌ በፋኖስ የተሰሙ ጓደኞቼ የደዋጋ ይሄ ነው እንግዲህ አቋረጠብኝ። ሙሉን እየላካችሁልኝ አሁን ከዚህ በኋላ ይሄ ነው። ፋኖነት ማለት ኢትዮጵያዊነት ነው። ፋኖ ይዞ የሚሄደው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ሰንደቅ ዓላማ ነው። ለዚች ባንዲራ ሲል ገደል ይገባል፣ ለዚች ባንዲራ ሲል ይሰዋል። የትግሬ ነፃ አውጪዎች ኢትዮጵያ ቢሉ ሌላ የቻይና ጨርቅ የቻይና ባንዲራ አምጥተው ነው። አፄ ዮሐንስ የመሰረቱትን አፄ ዮሐንስ የፈጠሩትን አፄ ማንን የሞቱለትን ባንዲራ ረግጠው ጥለው ደም በደም የሆነ ቀይ በቀይ የሆነ እንደ ህፃን ልጅ ምን አይነገርም የሆነ ያን ለብሶ መሄድ፣ የግብፅን ባንዲራ ይዞ መሄድ፣ ኦሮሞ ነኝ ብሎ የሚመጣው የኦሮሞ ነፃ አውጪ ግን ከማን ነው የሚያወጣው? ከኦሮሞ ራሱን ከኦሮሞ ኦሮሞ እየገደለ ኦሮሞን ነፃ አወጣለሁ ይላል። ትግሬ ትግሬን እየገደለ ከትግሬ እየሰረቀ የእርዳታ እየበላ እየሰረቀ
የትግሬን ነፃ አወጣለሁ ይላል። አማራ ግን አማራ ነኝ ያለው በግድ ነው፣ ተገፍቶ ነው፣ ተገፍቶ ተመቶ። አዎ መከራ ስቃይ መጥቶበት የሚመጣው አማራ ግን እሳት የላሰ ድሮን የማይመልሰው አውሮፕላን የማይመልሰው ጠርጎ የሚሄድ አዎ የሚመጣው አማራ ከወለጋ የተፈናቀለ ነው። ቤተሰቡን 21 ቤተሰቡን ፊቱ የገደልከው ነው የሚመጣው። አዎ የሚመጣው አማራ ከለሚ ኩራ እላዩ ላይ ቤቱን አፍርሰ እናቱ ላይ ጣሪያዋን ንደ በግሬደር ላዩ ላይ ጭነ የመጣው አማራ ነው የሚመጣልህ። መስጊዱን ያፈረስክበት ቤተክርስቲያን ያፈረስክበት ጥፋ ከዚህ ዜጋ አይደለም ብለህ ያባረርከው ነው የሚመጣልህ። እሳት ልሶ እሳት ጉርሶ የሚመጣልህ ሞት ስለተለማመደ ሞት ስለያዘ የሚመጣልህ። አዲስ አበባ 80% ፋኖ ነው። ናዝሬት 99% ፋኖ ነው። ጅማ ብትሄድ የትም ብትሄድ ፋኖ ነው። ፋኖ ማለት ኢትዮጵያዊነት ማለት ኢትዮጵያዊነት፣ ኢትዮጵያን የሚወድ ሁሉ ፋኖ ነው። ኢትዮጵያን የጠበቀ ሁሉ ነፍጠኛ ነው። ነፍጠኛ ነፍጥ ያነገበ ማለት ነው። ነፍጥ ያነገበ ማለት ነው። የትግሬ ነፍጠኛ አለ ኢትዮጵያን የጠበቀ፣ የአማራ ነፍጠኛ አለ ኢትዮጵያን የጠበቀ፣ የኦሮሞ ነፍጠኛ አለ ኢትዮጵያን የጠበቀ፣ የደቡብ የሶማሌ የአፋር ነፍጠኞች አሉ። ነፍጠኝነት ስድብ አይደለም፣ ስድብ አይደለም። ስለዚህ በሚገርም ሁኔታ የፋኖ እንቅስቃሴ መጥቷል። እንግዲህ ብዙዎቻችሁ በቲቪ የምታዩትን ወታደር የወታደር ጋጋታ እንደገና ደግሞ ፌስቡካቸው ስለማይዘጋ ራሱ ምዕራባውያኑ ስለሚደግፏቸው ጸረ አማራ፣ ጸረ ኦርቶዶክስ፣ ጸረ ኢትዮጵያ ስለሆኑ የነ ናትናኤል መኮንን የነ ቶማስ ጃጀው የነ ጌትነት አልማው እነዚህ ከቁጥር የማይሞሉ ሰዎች ፌስቡካቸው ስለማይዘጋ ዩቲዩባቸው ስለማይዘጋ ምክንያቱም ኦርቶዶክስን የአማራን እስላም የሚሰድቡ ስለሆነ ኢትዮጵያዊነትን አማራነትን የሚያንቋሹ ስለሆነ ይፈቀድላቸዋል። ያንን በማየት ትደነግጡ ነበር፣ ያንን በማየት ሌላ ነገር ትሉ ነበረ። ስለዚህ ምንድነው የሆነው? ይህንን ትርክት ለመጣል እኛ መጣን ማለት ና የነገርናችሁን ሰምታችኋል፣ የነገርናችሁን አድርጋችኋል። የመከላከያ ሰራዊቱ ተዋት ተኩስ፣ ተዋት ግባ፣ ተዋት ሂድ ሲባል እምቢ አለ። እነ ብርሃኑ ጁላ ሂድ አሉት። አብይ አህመድ ባስቸኳይ አለ አሜሪካ ገንዘብ እንድሰጥህ ከፈለክ ወልቃይትና ራያን ለትግሬ አስረክብ አለች። አማራ ደግሞ ግዛቴ ነው ብለቅበት ምክንያት የለም፣ ወንድ የሆነ ይምጣ ሞተን ሁላችንም እናልቃለን አለ። ትግሬ ግቢና ግዢኝ ቢላት አብይ እምቢ አለች። ትግሬ ወንድም ራሳ አስረክበኛ፣ ምክንያቱም ቀምሳለች። 1.2 ሚሊዮን ሰው አታለች። ግማሹ ተጎንድሾ እግሩ መቀሌ ጎዳና ላይ ቤተሰብ የለውም ምን የለውም ሸክም ሆኗል። በትግራይ ሁሉ ነገር የሚያስጠላ ሆኗል። ድጋሚ ለሌላ ጦርነት ከመጡ ይምጡ ብሎ አማራ እየጠበቀ አብይ አህመድ ብሩን ይፈልጋል፣ ስልጣኑ ይፈልጋል። ለአንቶኒ ብሊንከን ምንድን ያለው እንግዲህ በገንዘብ ብሊንከን ቶሎ አስረክብ እንጂ በእንትኑ ምክንያት ሲለው ምን እናድርግ ስምምነቱን አልቀበል ብለው እኮ አማሮች አስቸገሩኝ። ስምምነቱን አልቀበል ብለው እኮ ይኸው እንቅፋት ፈጠሩብኝ። ማዳበሪያ እንኳን ለገበሬው እንዳላደርስ ይኸው እንቅፋት ፈጠሩብኝ አለ። ጦርነቱ የጀመረው 4 ቀኑ ነው። ማዳበሪያ የሚያስፈልገው ግንቦት ላይ ነው። ሰኔ ላይ ላረሰ ገበሬ 1 ሰኔ ያለፈውም 9 ሰኔ 10 ሰኔ አይመክተውም ነው የሚባለው። ስለዚህ አማራ የሚቀጥለው ዓመት ራብ እንደሚጠብቀው ስላወቀ ተነጋገረ። አለቃቸው የአማራው አለቃ የአብይ አህመድ አሻንጉሊት ቤተሰብህን ይዘህ ውጣ ተባለ። አዲስ አበባ መጣ። እዛ ቢሮ ተቀምጦ በድሮ ደብዳቤ በድሮ ትዊተር ላይ መከላከያ እንዲገባልኝ ብሎ ጠየቀ። ምክር ቤቱ ሳያዝ 4 ወር እኮ መከላከያ እዛ ካለ። ስለዚህ ገጠመ የአማራ ህዝብ በሚገርም ሁኔታ በሚገርም ተጋድሎ መጀመሪያ ጎጃም በቃ እንደዛ እንደወረድኩበት አቆሩኝ የበላይ ዘለቀ ልጆች አድፍጠው አቁሩኝ የበላይ ዘለቀ ልጆች ማለት ነው። ይህ መከላከያው በዚህ መልኩ ማርከውታል። እንግዲህ ማየት እንችላለን። በዚህ መልኩ ማርከውታል። ከመማረኩ በፊት ለምን እንደተማረከ ነግራቸዋለሁ። ይህ ቀጥል አሳይልኝ አባት ይዋጋ
እንዋጋ እንዋጋ ብለው በቃ አማራ አብይ አህመድ ያልተገነዘበው የቲፒኤልኤፍን ጥጋብ የትግሬዋን ቲፒኤልኤፍ ጥጋብ አይቶ እሷም አናፍታ እንደ ሰናወር ህዝብ ሰማዩን ካልወጋው ካልቧጠጥኩ ብላ እንዶሊያሽ ነገርና ያስቸግራ አዋራ አጭሳ ኢትዮጵያን እንደ ዱሮ በዱሮ በሬ አርሼ ድጋሚ ገዛለሁ ብላ ናግጠመኝ መሽረፍት ና ብላ እሱ ምኑ ሞኝ ነው? ስለዚህ አማራዎቹ በህግ ብለው ቀፍድዶ ያዙት አለባቸው። ርስታቸው መሬታቸው አለ። ስለዚህ እነሱን ርስታችሁን ውሰዱ፣ እኔን ግን አግዙኝ ብሎ ትግራይ ገብቶ አደረጋቸው፣ ድቅቅ አደረጋቸው። ስለዚህ ያችኑ ቴክኒክና ታክቲክ ይዞ መጥቶ ትግሬዎቹን ሽባ አድርጎ የእሱ ገረድ ካደረገ በኋላ ሽባ አድርጎ የእሱ አገልጋይ ካደረገ በኋላ ለሸዋ ካስገበረ በኋላ እግራቸው ላይ ካስወደቀ በኋላ አሁን ደግሞ ትግሬን ይዞ አማራ ልውጋ ብሎ ነበረ የፈለገው። እነዛ ስለቀመሱ ያው እንትን ላይ መንጫጫት ካልሆነ በስተቀር ምንም አላመጡ። ምክንያቱም ትግሬዎቹ ምንድን ያደረጉት ዲፒኤልኤፎች፣ የትግራይ ነፃ አውጪዎች አማራን እንደመጡ አደቀቁት፣ አማራን እንደመጡ መቱት፣ አማራን እንደመጡ ወገሩት። ከዚያስ ቀና ብሎ እንኳን የሚመካበት ሀውልት እንዳይኖረው በባህር ዳር ላይ አረጋዊ ምስል ላይ ይህን የምታዩትን ሀውልት ተከሉ። በሚገርም ሁኔታ ተመልከቱት። ቴክኒሽያኔ መቼም ከኤልያስ ራሱ የተሻለ ነው። ኤልያስ በርገሩን እየበላ ሻዩን እየጠጣ ኧረ እባክህ ኤልያስ ቶሎ ቶሎ ነበር። ይኸው አሁን የተማሪ ጉዳይ ሆኖ ቶሎ ቶሎ ነው የሚያመጡልኝ። ተመልከቱት። ህወሓት ያደረገችው ምንድን ነው? ምስለኔዎቿ እዛ የትግራይ አምባሳደሮች አሉ፣ የኤርትራና ትግሬ ደም ያላቸው አማራን የሚገዙ እነ በረከት ስምኦን፣ እነ ህላዊ ዮሴፍ እና አዲሱ ለገሰ የሚባሉ ትግሬዎች፣ እንደገና እነ ተፈራው አልዋ የሚባል ሲዳማ። አማራን በቃ የማይገዛው የለም። ትግሬ በትግሬ ክልል ይገዛል፣ ኦሮሞ በኦሮሞ ይገዛል፣ ደቡብ በደቡብ ይገዛል። አማራ ግን መንገደኛ ሁላ ነው የሚገዛው። አማራ ደግሞ አይጠይቅም። በሰላም ካደረ በሰላም ከዋለ ማንም ቢገዛ ማንም ቢያስተዳድር ደንታው አይደለም። ኢትዮጵያዊ ነው አማራ። ከየት መጣ ማን ኃይል? እነዚህ ግን መጫወቻ አደረጉት። ከዛስ ለአማራ ይሄንን ተከሉበት፣ ነፍጡን አዘቀዘቁት። አዘቀዘቅን አንገት አስደፋን ብለው አንገቱን አስደፉት። አባት ሀገር ነህ ቀደምት ነህ ግን አሁን ሽባ ነህ አሉት። ሽባ ነህ አሉት። ተጫጩኸን ያው ዋይ ዋይ ብያለሁ እኔም። ተጫጩኸን በለውጡ ሰሞን ተጫጩኸን ወጣቶችን ይዘን ይሄን ሐውልት አንሱ። ይሄ አዚም ነው፣ ቲፒኤልኤፍ የተከለችው አዚም ነው። የአማራ ህፃናት በዛ ሲያልፉ የሚያዩት ሞራሉ የወደቀ ነው፣ አንገቱ የተደፋ ነው። ይሄ ሐውልት ከፈረሰ፣ ይሄ ሐውልት ከተነሳ የአማራም የኢትዮጵያም ትንሣኤ ይቀርባል። አዚሙ እዚህ ላይ ነው ያለው። አማራ መለያው አንበሳ ነው። አማራ ነፍጡን ቀና አድርጎ ነው። ነፍጥ ቀና የሚያደርገው ኢትዮጵያን ስለሚከላከል ነው። ባድመ ሄዶ የሞተው አማራ ነው። ቡሬ ሄዶ የሞተው አማራ ነው። ጾረና ሄዶ የሞተው አማራ ነው። በሳህል በረዳ በረሃዎች በምጽዋ ሄዶ የሞተው አማራ ነው። ደቡብ ሄዶ አማራ ነፍጡን ይዞ ነፍጡን አንግቦ። ስለዚህ ቲፒኤልኤፍ ያደረገችው እነ መለስ ዜናዊ እነ ስብሐት ነጋ ያደረጉት ምንድን ነው? ነፍጡን አዘቀዘቁት። በክሬን አነሳ ነው። በክሬን አነሳ ነው። ጠቅልለን አማራ ላይ የተደረገ አዚም ከነ ነፍጡ ያጠቀጠቀውን ነፍጡን አነሳ ነውና አምጥተን በቦታው ላይ አንበሳ ሞ አንበሳ ዘነገደ ይሁዳ አመጣን። አንበሳ የኢትዮጵያን መለያ፣ የኢትዮጵያ አርማ፣ የኢትዮጵያውያን የአሸናፊነት ምልክት። አየር መንገዱ ላይ የነበረ ወያኔ ያነሳችው አንበሳ ትፈራለች ወያኔ። እሷ ላባ ነው ያደረገችው። አንበሳ ነው እንትኗ፣ ቴሌኮሙኒኬሽኑ አንበሳ ነው የኢትዮጵያ። ይመለሳል ቦታው ላይ ያው ለመቶ ምናምን ለቅርስ የተቀመጡት ደግሞ አንበሳ ናቸው። አንበሳ ጫማ፣ አንበሳ አውቶቡስ፣ አንበሳ አየር መንገድ ላይ አንበሳ ነበረ። እነዚህ ሽባ፣ እነዚህ ኢትዮጵያዊነት የሌለባቸው፣ እነዚህ ቄጤማ አይምሮ ያላቸው፣ እነዚህ ጸረ ኢትዮጵያ የሆኑ ኃይሎች ተደራጅተው መጥተው አንበሳን አፍርሰው ፒኮ ካደረጉ እነሱ ሌሎቹ። አማራ ግን አንደኛ አዚሙን አነሳ፣ ወያኔ የቀበረችበትን በቦታው ላይ አንበሳ ተካና አንድ ልጅ የምስራቅ ወልቃይትን ካስወጡ ራያን ካስወጡ በኋላ አንድ የአማራ ልዩ ኃይል
የሽማግሌው ቦታ ላይ ቆሞ ተነሳ። አምጣልኝ የአማራ ልጅ ተመልከዘ። ይሄ የአማራ ልጅ አይ ሰዓት የለበሰ ትንታግ ስሙን ባገኘው ደስ ይለኛል። ነፍቱን ቀና አድርጎ አይ ተመልከት፣ ይሄ ነው ነፍት ማለት ቀና ቆፍጠን። እግሩን ተመልከት፣ እሳት ነብር የመሰለ ናቴ፣ በቃ ተመልከተው ናቴ። አይ አማራ ነፍሴ እኮ ነው የሚወዳችሁ፣ በእውነት ነፍሴ እስኪወጣ ነው የሚወዳችሁ። አሁን የቲፒኤልኤፍ እና የኦነግ እንትን ላጭ በላጭ ሆኗል። ይህንን አዩና ከዛ በዚህ ልጅ ቅርጽ በዚህ ልጅ በዚህ ወጣት ትንታግ አማራ በቦታው ላይ ተከለው፣ ሀውልቱን ተከለው። ተመልከተው ተመልከት እናቴ፣ ቀና አድርጎ ሽማግሌውን አንገት አስደፍተው ነበረ። ወጣቱ ትውልድ፣ አሁን የመጣው ትውልድ፣ ትንታጉ ትውልድ፣ የአባቶቹን ርስት ያስመለሰው ትውልድ፣ አዎ አማራን ከገባበት ቅርቃር በዳንኤል ክብረት ከመሰደብ የገባበት ገብቶ ዳንኤል ለፍርድ ይቀርባል። አዎ ጃዊሳ ሌባ የተባለ አማራ፣ ቀጣፊ የተባለ አማራ፣ ዘራፊ የተባለ አማራ፣ በዘሩም በምኑም የሌለ ሀገር የማይዘር ባንክ የማይዘር አያችሁ፣ ወታደር የሌለበት መንግስት የሌለበት ብአዴን በሌለበት ሀገር እየኖረ አንድ ነገር የለም፣ ሳር አይቆረጥም። አማራ ነዋ ከፍ ያለ ሞራል ከፍ ያለ ስብዕና ሀገር ከተማ የመሰረተ ነው። ሀገር ከተማ የመሰረተ ነው። ፊደል ቀርጾ የሰጠ ነው። ሀገርን ለትውልድ የሚያስተላልፍ ነው። አንድ ደደብ መሀይም አጋጣሚ ሰጥቶት የመንግስት አማካሪ ተብሎ በፊት ህወሓትን በህወሓት ስም ትግሬ፣ አሁን ደግሞ በፋኖ ስም አማራን የሰደበ ዳንኤል ክብረት የከበረው በአማራ ነው። እንግዲህ ሞራል እኮ ያስፈልጋል። አንድን ታላቅ ብሔር ለመንካት ሞራል ያስፈልጋል። ዳንኤል ክብረት የሶስት ሴቶች ባል ነው። አንደኛዋ የልጅነት እድሜዋን የቀጫት ትልቅ ልጅ ያለው ባህር ዳር ነበረች። ለዘመድኩን አትናገሪብኝ ብሏት ነበር። ጫፋ ሲዤ ሽማግሌ 60 ሺህ ብር ይልክላት ነበረ። በብአዴን ሊያስገድላት ነበረ። የሚገርማችሁ እኔ ሳፈነዳው በዚህ በሃይማኖቱ ጊዜ የልጁን ተቆራጭ ተወ። በማን በኩል እንደሚልክላት ብነግራችሁ ትገረማላችሁ። አዎ በማን በኩል እንደሚልክላት ማለት አዎ፣ አርክቴክቸር ዮሐንስ በሱ በኩል ነበር የሚልክላት። አርክቴክቸሩም ያው ነው፣ የብርሃኑ ነጋ ካልሲ አጣቢ። እሱም የዳንኤል ክብረት ተመሳሳይ ህይወት ነው ያለው። ሌላ ጊዜ እናገረዋለን። ጀግና ሚስት አለችው፣ የምትወደድ ሚስት አለችው። ከእሷ በፊት ግን ያደረገው ቆሻሻ ነገር እናውቃለን። አዎ ለምን ብሎ መጠየቅ ነበረበት። የገዛ ልጁን አረዳም፣ ዘመድኩን ስለሰማ አረዳም ያለ ነው። ስብዕናው የሞተ ይሄ ሀገር መምራት ይሄ ሀገር ማማከር ያለበት ሰው አይደለም። ሁለተኛ ልጁ የመጀመሪያ ልጁ ከባህር ዳር ከመጣ በኋላ እንደነገርኳችሁ ቦሌ ነው። ቦሌ ያለችው ልጁን አመረ ከእሷ የተወለደ ነው ባቢ። እንግዲህ አሁን ያለችው ሚስቱና አመረ ጓደኛ ማቾች ነበሩ። ከዛ በኋላ ወልዳለት አብረው እየኖሩ ምንድን ነው ከእሱ ጋር ወጣ ገባ በዛሽ ምንድን ነው ይሄ ነገር ስትላል፣ ያው ወደዋለሁ አለቻት። ባሌ እኮ ነው እኮ ምን ላድርግ፣ በቃ አንተም ትወዳታለህ፣ አዎ በቃ አግባት ብላ ልጄን ላሳድግ ብላ ነው የቀረችው። ይህንን የቆሸሸ ስብዕና ያለው ሰው ነው ዛሬ አማራ ሌባ፣ ወንበዴ፣ ዘራፊ ብሎ የሰደበው። ትቀጣለህ። የትግራይ ህዝብ ይፈልግሃል በዘር ማጥፋት፣ የአማራ ህዝብ ደግሞ ይፈልግሃል። አንተም አብይ አህመድም አታመልጡ። የዙሪያ ጥበቃ በማጠናከር የኦሮሞ ኃይል አምጥቶ ዙሪያ በማስፈር የለም። ኦሮሞ በራሱ አማራ የሚያሸንፍ ከመሰለ እሱ ነው መጀመሪያ ገልብጦ ባናተ ላይ የሚቆመው። ጠብቅ። የኢትዮጵያን የምስራች ዜና ግን የማበስረው እኔ ነኝ ማለት ነው። ይህንን በደንብ ልትረዱ ልታውቁ ይገባችኋል ማለት ነው። ስለዚህ አሁን ጦርነቱ በአማራ ተጀምሯል። ጦርነቱ በሚገርም ሁኔታ በአማራ ተጀምሯል። በባህር ዳር ያለውን ሁኔታ እነግራችኋለሁ። ጎጃም የገባው ጦር በታክቲኩ መሰረት እኔ ወታደራዊ ባለሙያ አይደለም፣ ግን ቶሎ ቶሎ በሚደርሰኝ ኢንፎርሜሽን መሰረት በር አባይ ላይ እንዳይዘጋበት እንዲገባ፣ እንደገና ደግሞ ማርቆስም ላይ ምንም አይነት ምልክት እንዳይታይ ወደ ውስጥ እንዲገባ ተደርጓል ማለት ነው። አገኘው ብሎ ዘው ብሎ ሲገባ የገባበት ወጥመድ ሲደርስ ወጥተው ልክ ያገቡታል ማለት ነው። ግን እያለቀሱ ነው ይሄንን የሚያደርጉት፣ እንሰማዋለን። በሚገርም ሁኔታ አንደኛው ፋኖ የሚናገረው እንስማ። ሲቀብሩ እንኳን እያለቀሱ ነው የሚቀብሯቸው። በሚገርም ሁኔታ
ቴክኒሽያን ባክ ፈጠን በልልኝ ተመልከቱ ለእውነት ሂድ አጫውስ ብሎ ከ27 ዓመት ወዲህ ታግለን ደምተን የወያኔን ስራ ታስወግደን ወደዚህ ወደ ብልጽግና መንግስት ከቀየርን ወዲህ አማራ መከራው በስቶ ሰፍቶ አይደለም አይደለም ቀደም የወያኔ ስራ በስለት ነበር የሚያጠን የብልጽግና ስራ ተደምኛ በጉልድፍ መሞታችን ላይ ቀር የገዘገዘ ስቃያችን ታረሞታችን በስቶ እየታረደን ስለሆነ እስከመጨረሻው ድረስ እየተፋለም ከወንድሞቻችን ጋር እናንተና በየምሽጉ አብረውን ሲደሙና አብረን ስንዋደቅ ነበር ወንድሞች ጋር እስከ ስብራችን አመጦ ያጋደን ያጨፋጨፈን ያለው ይሄን በማየት በአብዛኛው ይሄ እዚህ ውስጥ ያለ ሰራዊት አንገቱን ያቀፈን እየሳም እየደገፈን ቁስሉን ያሰር ከምን በአብዛኛው እዚህ ያለው ይሄ ምርኮኛ ነው ምንም ያልቆሰለ ነው ቁስለኞችን በሙሉ ያሳከብነ ነው ያለ ሰብስበን እንዳለ ሰብስበን ያሳከብነ የሞቱትን እየቀበርን ያለው የሲዮን ግን እጅግ በጣም እያዘነ ነው ለምን የሰራዊት ከኛ ጋር ደምቷል ከኛ ጋር ቆስሏል ከኛ ጋር ተሰቃይቷል ግን ያውን ያለው ስራት የደሃ ልጅ አይቸግረኝም በማለት አማራን ከምድረገጹ ማጥፋት አለብኝ ብሎ ስለተነሳ ከወንድሞቻችን ጋር እንደዚህ ያጣፋል እጅግ ያማል የተዋጉን የተቆሰቡ እየተቆሰባቸው እየተገዳደሉ ያለ ግን ሞተው ስናገኛቸው እያለቀስነው መንቀብራቸው ቆስለው ስናገኛቸው እያለቀስነው እየሰበሰብናቸው ያለ እነዚህም አሁን በአብዛኛው እዚህ ያሉ ወንድሞች ደምተው ጫንቃቸው ቆስሎ ትራቸው ቆስሎ ይሄን ያክል ተሰቃይተው ስናገኛቸው እጅግ ያዘነን ያለ እና አሁን እስከመጨረሻው ድረስ ውጭ ያሉትም ወንድ ጓደኞቻቸው የመጡ እጃቸው በሰላም እየሰጡ ያለውን ስርዓት ቀይረን እኛና እነሱ ነፃ መንወጣበትን እነሱም እንደሁን በፊት ካሁን በቀደም በፊት እንደነበረው ሰላይ ታገርና ድንበር እንዲጠብቁ መሆን አለባቸው እኛም ደግሞ ነፃ መውጣት አለብን የምርኮኛ በሙሉ ነገ ከነገ ወዲያ በቃ አገሩ መልሶ እንዲያገለግል ነው እኛ ማድረግና ማገዝ ያለብን ይሄ ለአማራ ማለት ይሄ ነው አማራ ማለት ይሄ ነው አይተዋል የትግራይ ነፃ አውጪ የኢትዮጵያን ጦር መከላከያ ሲያገኝ እንዴት መሳቂያ እንዳደረገው እንዴትም ደቀጠቀጠው እንዴትም ደደበደበው አው ለጥፌላችኋለሁ አይደል አሳይቻችኋለሁ አይደል አው 20 አመት ሲጠይብቀው የኖረው እንዴት እንዳረደው እንዴት እንደገደለው አይተናል አይደል አይተናል አይደል ሁላችንም ተመልክተናል ሁላችንም ያየነው ነገር ነው አማራ ግን ሲመጣ አማራ መከላከያን የፈጠረ ነው አማራ መከላከያን የሰራ ነው አማራ መከላከያን ተቋም እንዲሆን ያደረገ ነው ብቻውን አይደለም ከትግራይ ወንድሞቹ ጋር ብቻውን አይደለም ከኤርትራውያን ወንድሞቹ ጋር ኤርትራን እንመለስ ዜናይ ሳያስገነጥሏት በፊት ማለት ብቻውን አይደለም ከኦሮሚያ ወንድሞቹ ጋር ብዙዎቹ የአየር ኃይል አብራሪዎች ኦሮሞዎች ናቸው አማራዎች ናቸው የትግራይ የደቡብ ልጆች ናቸው ኢትዮጵያን ብለው ነው የሚያገለግሉት ኢትዮጵያ ብለን እንዳታገለግል ጉራጌ አማራ ምናምን እንድትል ያደረገ 17 ዓመት የመለስ ዜናይ ስርዓት ከዚያ በኋላ የአብይ አህመድ ስርዓት ኢትዮጵያዊነትን በአፉ እየደሰኮረ በልቡ የሚዋሽ ዋሾ ጠጣፊ ስርዓት ነው ማለት ነው። እንግዲህ የአማራ ህዝብ አጠቃላይ የህልውና ትግል ነው ያለው። መንግስት ኮማንድ ፖስት አቋቁሟል። ኮማንድ ፖስት የምታቋቁመው የምትመራው የምትቆጣጠረው የምትይዘው ሀገር ሲኖር ነው። ስለዚህ ሲኖር ነው አማራን አስቀድመን አስከዝነነዋል። እህል እንዳትሸጥ ብለነዋል። ይሄ ቀን እንደሚመጣ ስለምናቅ ማለት ይሄ ቀን እንደሚመጣ ስለምናቅ እህልን እንዳትሸጥ ብለነዋል። እህሉን ከዝኖ ይዟል። ምክንያቱም አሜሪካ አትረዳውም፣ አውሮፓ አይረዳውም፣ አረብ ሀገር አይረዳውም። አማራ አማራ ስለሆነ ማለት አማራ ደግሞ ጿሚ ነው፣ ይጾማል ይጾማል። አማራ ጿሚ ነው፣ ይጸልያል። በቀን አንዴ ነው የሚበላው። ቅጠል በልቶ ማደር ይችላል። አማራ ሆዱ የሚገዛው አይደለም። አማራ ሆዱ የሚገዛው አይደለም። ስለዚህ እሱ ምንድን ነው የፈለገው? አደሂቶ ዘግቶ ከዛ በኋላ ምናምን አድርጎ ለመግዛት ነው የፈለገው። አማራ ዝግጁ ነው ለዚህ። በጥበብ ነው የተዘጋጀው፣ በሁሉ ነገር ነው የተዘጋጀው። ምንድን ነው መጀመሪያ ያደረግነው? ቁማር ቤቶችን ከአማራ ክልል ማጥፋት። እግዚአብሔር ይስጣችሁ። ቆሜ ነው የማመሰግናችሁ። ቁማር ቤትን በሰፊው ሌላ ቀን እመጣበታለሁ። ቁማር ቤትን
አዎ ቁማር ቤትን አመጣ የውሻና የፈረስ ውድድር ብሎ አመጣ ማለት ነው። ኔትወርክ ፍሪ የምትባለው እንድትሰጥ አደረገ። ከዛ አማራ ቁጭ ብሎ ባለቤቶቹ ደግሞ ትግሬዎች ናቸው። ገንዘቡን በቀን 8000 15000 ብር የሚበላ ሰው አለ። የውሻ የአረብ ውሻና ፈረስ ውድድር እያለ ስራውን ፈቶ ትምህርቱን ፈቶ ቀረ። ትዳር ተናጋ። የባጃጅ ሹፌሮች የነዳጅ የላቸው። ህፃናት ከ8-9 ዓመት ጀምሮ እዛ ገቡ። በሀገር ላይ ስላለው ፖለቲካ የሚያውቁት ነገር የለም። ውሻ ውሻ ቁማር ብቻ ቁማር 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 ቁማር። በኢትዮጵያ ህግ ደግሞ ቁማር ክልክል ነው። ትውልድ የሚገልላቸው ትውልድ የሚያጠፋላቸው ይፈልጋሉ። አማራን በብአዴን በኩል መግዛት ቢያቅታቸው እነ ዮኒ ማኛን ባመጣው ዮኒ ቢልጋስ በሚባለው ሌሎች የትግራይ ልጆች ባቋቋሙት ቁማር እነ ስቡ የሚባሉ እነሱ ባቋቋሙት ቁማር አዎ ገንዘቡ ከአማራ ክልል እየወጣ ከአዲስ አበባ እየወጣ ሄደ። ደቡብ ፖሊሶች ተገቡበት። ከተበላ በኋላ እዳው የቤት ኪራዩ ትዝ ሲለው ሽጉጡን አውጥቶ የጠጣ ፖሊስ አለ ደቡብ ውስጥ። ዜናውን ሁላችሁ የምታውቁት ነው። አዲስ አበባ ከትምህርት ቤት አካባቢ ተከፍቶ ህፃናት ወጣቶች የዚህ ሱስ እንዲሆኑ ተደረገ። ሆን ብሎ ነው ብልጽግና ይሄን ያደረገው። ሆን ብላ ነው አዳነች አቤቤ ይሄን ያደረገችው። ሆን ብሎ ነው ብአዴን ይሄን ያደረገ። ህዝቡን አጀዘቡት። የአማራ ገበሬ ጅራፉን ይዞ ወፈሩን ይዞ ጥሩምባ ይዞ የማዳበሪያ አለህ የምርጥ ዘር አለህ ብሎ ሲመጣ የባህር ዳር ወጣት አያውቅም። ቁማር ቤት ነው ያለው። ጀዝቦ ጸጉሩን ያተለትላል። ይህ ብቻ አይደለም። ገበሬው በሬውን ሽጦ ሲሄድ ተከትለው ማጅራቱን እየመጡ ብሩን ይወስዳሉ። ሴቶች እህቶቻችን አምሽተው መሄድ አይችሉም። ቦርሳቸው ሞባይላቸው ይነጠቃል። አባቶች ወንድሞች በጩቤ ይወጋሉ። ገንዘቡን ይፈልጉታል። ይህ ብቻ አይደለም። ገንዘብ በምንም ሲጠፋ ደግሞ ሌሎቹ እየመጡ ወንዶችን ጸያፍ ስራ እያሰሩ ብዙ ሺህ ብር እየሰጡ ወደ ሌላ ጸያፍ ነገር ከተቷቸው በጣም በጣም ማህበራዊ ኢኮኖሚያዊ ቀውስ ተፈጠረ። ቤተ ክርስቲያን አትናገርም። መስጊድ አይናገርም። ቤተሰብ ባልና ሚስት ተፋቷል። ሱሱ አደገኛ ነው። ስለዚህ ለአማራ ፋኖ የነገርኩት ምንድን ነው? ይሄንን ሱስ ምን በሉልኛል? እባካችሁ አጥፉልኝ አልኩኝ። እባካችሁ አጥፉልኝ ብዬ ተማጸንኩኝ። ምክንያቱም ልክ እሱ መዘጋት ሲጀምር የሸዋ ፋኖ ማስጠንቀቂያ ሰጠ፣ የወሎ ፋኖ ማስጠንቀቂያ ሰጠ፣ የጎንደር ቀጠለ፣ የጎጃም ቀጠለ። ከዚያ እግዚአብሔር ይስጣት ፍርዬ ደግሞ አማራ ስላመፀ ኔትወርኩን ዘግቼ እንደ ትግሬ ልቀጥቅጠው ብላ ኔትወርኩን ትፍትፍት ስታደርገው ያ ሁሉ ሱሰኛ ውሻ የለ ፈረስ የለ እንዴት ያድርግ? አብይ አህመድ እንዳይከፍተው መረጃ እንለዋወጣለን። ዝም እንዳይለው ወጣቱ መንገድ ላይ ወጣ። መንገድ ላይ ወጥቶስ ድንጋይ መደርደር ጀመረ፣ ድንጋይ መኮልኮል ጀመረ። ነቃ። ምንድን ነው እየተካሄደ ያለው? ለምንድን ወታደር በዚህ የሚሄደው ማለት ጀመረ። ምክንያቱም መብራት የለም፣ ምክንያቱም ኔትወርክ የለም። ቁማሩ አዚም ነበር፣ አደንዝዞት ነበረ። ጥቂት ፋኖች ማስተርሳቸውን ይዘው ዶክትሬታቸውን ይዘው የአማራም የኢትዮጵያ መጻኢ እድል ታይቷቸው በረሃ ጫካ ገብቶ ሲዋጉ የባህር ዳር ወጣት፣ የጎንደር ወጣት፣ የደሴ ወጣት፣ የወልዲያ ወጣት፣ የቆቦ ወጣት፣ የደብረ ብርሃን ወጣት፣ የአዲስ አበባ ወጣት ተኝቶ ነበር። የደብረ ማርቆስ ወጣት ተኝቶ ነበር፣ ቁማር ላይ ተኝቶ ማለት። አዚሙ ተገፈፈለት፣ አይነጥላው ተነሳለት። በቃ ስለዚህ ቀጥታ ቀጥታ ውጭ ወጣ። ውጭ ሲወጣ ማንን አገኙ? እዚህ ሰው ምንድን ነው እንደዚህ እንደዚህ እና ምን እናድርግ? አዳይ ቀጥሉ። ይኸው ዛሬ መከላከያ ቤትም መሄድ አቃተው፣ ቤትም መሄድ አቃተው። ስትራቴጂ ተነድፏል። ደጀንን ይለፍ፣ ማርቆስን ይለፍ፣ ከዛ ችግር የለም። አሁን ደግሞ በመተማ በኩል በቋራ በኩል እንዲገባ ፈቅደናል። ግባ በለው፣ ይግባ፣ ይግባ፣ ዝም ብሎ ይግባ። ይህን ተከትላ ወያኔ ይህን ተከትላ አሁን እያሉ ነው የኦሮሞ አክቲቪስቶች ቲዲኤፍ አሁን ነው ሰዓቱ፣ ቲዲኤፍ አሁን ነው ሰዓቱ ይሏታል። ሞኝ ናት እንዴ ቲዲኤፍ? አብይም በቀደም ሰብስቦ ነግሯቸዋል። እኔ ወልቃይትን እና ራያን እሰጣችኋለሁ፣ እናንተ ያደረግኩባችሁን በደል አስባችሁ እንትን አትበሉኝ፣ ዶላር ያስፈልገኛል፣ ብር ያስፈልገኛል፣ ያለበለዚያ አማራ ያሸንፈናል፣ እናንተም ታጣላችሁ፣ እኛም እናጣለን። አፋርም ሱማሌም
ደቡብም አማራ ሊሰማው ይከተለዋል። ኦሮሞዎች ራሳቸው እኛ ኦሮሞዎች አማራ ቢመጣ ያሉ ነው ያጠፋነው ጥፋት እንድናስተካክል እባካችሁን እርዱን ወታደር ስጡኝ እንደገናም ደግሞ ብር ማገኝበት መንገድ ፈልግልን ብለዎቸው ነበር ታውስቦ እነሱ እኛ በስምም እናታችን መሰረት ስጠን ታማራ ጋር የሚያጣላን ምንም ምክንያት የለም አማራ ራሱን ነፃ ማውጣት ይችላል ይሄ ቀደም ብለን ተናግረናል ብሏል ጌታቸው አሰፋ አንድ ጊዜ እንዲህ ሲል እንሰማለን ጌታቸው ረዳ ያው የወሎ አማራ አይደል አሁን ትግሬን የሚገዛ የወሎ አማራ ነው ጌት አማራ ዳን በጣም ወደዋለሁ ወንድ አባካ አምጣልኝ እስቲ ቴክኒሻል ከመጀመሪያው አርገውና አምጣልኝ ስሙት እስቲ ጌች የሚለው ትንሽ ነው ወገን ሊሆን ይገባ የነበረ ህዝብ ለማጥፋት የተንቀሳቀሰን ኃይል መቀመቅ ካላወረደ ምንም በሰላም ኖራለን ይሳማ ወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት ነው ያማራ ህዝብም ጭምር ከዚህ ኃይል ነፃ እንዲወጣ ማድረግ መቻል ማለት ነው እኔ ያማራ ህዝብ ራሱን በራሱ ነፃ ማውጣት አቅም ያለው ህዝብ ነው ሶ ግዜ ያማራ ህዝብ ነፃ በማውጣት አባክናለሁ ብያለሁ ተገቢም ስራ ነው ይሄ ልሂቅ የሰራት ከኤርትራ ኃይሎች ጋር ሆኖ የሰራት እያንዳንዱ ወንጀል ቶበካ ቶ ናምዘክናል ግጂ በጣም በጣም አማራ ራሱን ማውጣት ይችላል እኔ አማራን ነፃ አወጣለሁ ብዬ ይስለፋደዳልኖርም ማለት አማራ ማ ያው ነፃ አውጥቶ አንተን የትግሬ አለቃ አርጓል ፕሬዝዳንት ስለዚህ የራያው አማራ በጣም ናምዘክናል ቴንኪው እኔ በጣም ነው ወደው ሆነ የልቡን ነው የሚናገረው በተለይ ደግሞ ቮድካ ባጠገቡ እንደዚህ ከሄደ በጣም ይናገራል ማይክ ካለ ይላሉ ግን ወንድ ነው በጣም ወነት ወነት ይናገራል ማለት ነውና እኛ አገባንም 2 ሚሊዮን ወጣት አስጨፍጭፈናል ወደ 300 ሺህ ወጣት እጁ ጎር ጉንድሽ እግሩ ጎራዳ አይኑ የጠፋ ሆኗል ህክምና የለ ምግብ የለ ምን የለ እንደገና ደግሞ እንትን አማራ እኮ ማለት ሰጦርነት ማለት ሰርግና ምላሹ ማለት ነው እኛ አንተ ፈርማህ ራስ አስረክበን እሺ እኔ መጀመሪያ ጎንደር ልምታት ጎንደር መጥቼ ከዛ በኋላ ታስረክብልኛል ምንድነው ጎንደር ልምታት በቃ ጎንደር ልምታት ጎንደር እሺ ተባለ ጀነራል ማርዬ ከበደ የሚባል ግማሽ ጎኑ ትግሬ የሆነ ጸረ አማራ ባለፈው ጎርጎራ ላይ ባለፈው ጎርጎራ ላይ እባክህ ፎቶውን አምጣልኝ ማርዬ ይሄ ነው ጎንደር የተላከው ይሄ ተመልከቱት ከነ መልኩ ማለት ይሄንን የላከው አብይ አህመድ ጎርጎራ ላይ 11 በሬ አሳርዶ ጥቁር ጥቁር በሬ እመቤታችን ላይ ያ እንትን ያስባለው ይሄ በሚገርም ሁኔታ ማለት እመቤታችን ቤተክርስቲያን ጎርጎራ ማርያም ላይ ማንዳባ እዛ ጣና ሐይቅ ላይ 11 ጥቋቁር በሬ ዳንኤል ክብረት ነው ያዘዘው አብይ አህመድ ጀነራል ብርሃኑ ጁላን አማራ ክልል ገሎ ከዚያ ከሩሲያ ኢታማጆር ሹሙ ሞቷል ተብሎ ስብሰባውን አቋርጦ መጣ ለመባል ነበር ሄደው ዳንኤል ክብረት እቺን አዘጋጀ ደቡብ ጎንደር ላይ ያ ብርሃኑ ጁላ እንዲገደል ታዘዘ ይሄ ደግሞ በሬ እንዲያርድ ከዛ በሬ አታርዶ በሮብ ቀን ክርስቲያኑን እንዲያስቆጣ ከዛ ተኩስ እንዲጀመር ከዛ ተኩሱ ከተጀመረ በኋላ ብርሃኑ ጁላ ፋኖ ገደለው አማራ ገደለው ብለው አማራንና ኦሮሞን የኢትዮጵያን ህዝብ በሙሉ የዓለም የዜና ማሰራጫዎችን ሊያደርጉ ነበር የፈለጉት ቀኑ ቅዱስ ገብርኤል ነው ቅዱስ ገብርኤል አከሸፈው ቅዱስ ገብርኤል የጻድቃን የቅዱሳኑ ጸሎት ብርሃኑ ጁላ ሸፈነው ብርሃኑ ጁላ በሄሊኮፕተር ወጣ ይሄ ምን ብሎ ወጣ እኔ የደባርቅ ልጅ ነኝ የደባርቅ ልጅ ነኝ እኔ ወንድማችሁ ልሙት እንዴ እኔ ወንድማችሁ ልገደል እንዴ ብሏል ከዛ አብይ አህመድ ግማሽ ትግሬ ስለሆነ በል ጎንደርን አጥፋለሁ አሁን ጎሃ ተራራ ላይ ሰራዊቱን ይዞ ከአርማጭሆ የመጣውን ሰራዊት ይዞ እዛ ተከምሯል ቁጭ ብሏል አሁን ፍርስርሶ ወጥቷል አጠቃላይ የጎንደር አራስ ነብር ሆኖ ፋኖች መጥተዋል ወታደሩ ሰልችቶታል አብይ እየደወለ እባክህ ፍጠን እንጂ ምኑን ልፍጠነው ምኑን ልሂደው ትንታክ ነው ያለው ህዝብ ነው የተቆጣው ፋኖ የሚባል የለም ድንጋይ ይዞ ህዝብ ነው ያለው ህዝብ እንዴት እንጨርስ ህዝብ እንዴት እንምታ እያለው ነው በታንክ ጨፍልቃችሁ ግቡ ብሏል አብይ አህመድና ዳንኤል ክብረት ደመቀ መኮንን ጨፍልቃችሁ ግቡ በጭካኔ አሳዩት በጭካኔ በሉት ብሏል እዚህ ላይ የደወሉ ዳባት ያሉ እንዴት ወገንህን
እንዴት ወገን እንዴት አረጋለ ጉበረክባት ጎንደርን እንዴት እንዴት አረጋለ ይያሉ ልጆችም እየደወሉ መከላከያዎቹም የደቡብ ልጆች የኦሮሞ ልጆች እጃቸውን እየሰጡ ህዝብ ላይ አንተኩስም የአማራ ህዝብ ህዋት በሴቱ ወታደሮቻችን ላይ በብልታቸው የጋለ ብረት ማረሻ እየከተተች አሰቃይታ የሰሜን እዝን ሲኖትራክ በላዩ ላይ ነንታ በላዩ ላይ አስከሪኑ ላይ ጨፍራ ምን ብላ እኛ ያዳንን የታደገን አማራ ነው ስለዚህ የአማራን ባንወጋ እያለ ሰራዊቱ እየተበተነ ሰራዊቱ እየተበተነ ጀነራል ማርዬ ከበደ ና ጀነራል ማርዬ ከበደ ጎንደሬ ነው ወይ ዛሬ ወይ ነገ ይለያል ወይ ዛሬ ወይ ነገ ይለያል ሰራዊቱ በሙሉ እጁን ይሰጣል ወይ ደግሞ ይደመሰሳል ጎንደርን መትቼ ኢትዮጵያን እስትንፋሷን እዘጋለሁ ማለት አይቻልም ሸዋ ደብረ ብርሃን ደርሷል ከአምቦ የሚነሳ ንፋስ አለ አዲስ አበባ ተዘጋጅቶ ይጠብቃል በዙሪያ ጥበቃ አታድሎ ጃዋር መሐመድ ወደኔ አምጣልኝ ማርዬን ወሰድልኝ ወደዛ ማርዬን ወደዛ ወሰድልኝ ጃዋር መሐመድ አውሮፓ ነው ያለው ከአብይ በኋላ እኔ ልንገስ ብሎ ማለት ነው መንገስ ብሎ ነገር የለም አባቴ የለም ታራው የአማራ ነው ዲፒኤልኤፍ 27 ዓመት ታይቷል ዲፒኤልኤፍ ሌባ ዝሙትን ስርቆትን ዘረኝነትን በመታወቂያ በስም ከፋፍሎ የሰጠ ነው ምንም ብቁ አይደለም ተባሯል ይሄ ደግሞ መጥቷል ኦሮሞ ነው ኪያለው ብሎ 5 ዓመት ታይቷል የዚህ ውክልና ደግሞ ከኦሮሚያ ምድር ከኢትዮጵያ ምድር አማራን ማጥፋት ነው አማራ ደግሞ አይጠፋም ስለዚህ አማራውን የህዱና ጥያቄ ነው ያለበት አማራ እያደረገ ያለው አልሞትም አልገደልም አልታረድም ነው ያለው አዲስ ማለዳ ላይ እንዳነበብኩት ባለፉት 5 ዓመታት ብቻ ኦሮሞዎች 40,000 አማሮችን አርደዋል ህፃናትን አረጋውያንን እናቶችን አባቶችን በአጠቃላይ አማራ የተባለ እስላም ኦርቶዶክስ ክርስቲያን አርደዋል ኦሮሞ ምድር ማለት ይሄ ትክክል አይደለም ይሄ ደክላል ጃዋር መሐመድ እንዳልኳችሁ አውሮፓ የዞረ ነው ሹሉቃውን አራሱ አልቋል ምጥጥ ብሎ አልቋል የንጹሃን ደም እጁ ላይ ስላለ አብይ አህመድ ለዚህ ያደረሰው እሱ ስለሆነ ከአብይ አህመድ መገርሰስ በኋላ እኔ የሀገሪቷ ጠቅላይ ሚኒስትር ልሁን በእናቴ አማራ ነኝ ሁለቱን ብሔሮች ኦሮሞና አማራን ለማስታረቅ እኔ ይሻላለሁ እያለ ነው የገጀሯን ጉዳይ የረሳንለት መስሎት ህግ ሲኖር የገባበት ገብተ ለፍርድ ትቀርባለህ ተራው የአማራ ነው አማራን ደግሞ እናመጣዋለን አማራ መንበር ላይ ይቀመጣል አማራ ዙፋን ላይ ይቀመጣል ኮተታሙላ ስርዓት ይዘህ ትቀመጣለህ አዎ ስርዓት ይዘህ ትቀመጣለህ ፍትህ ነጻነት እኩልነት ኢትዮጵያ የሚለው አማራ ይመጣል ከዛ እንተያያለን ይደፈርሳል ይጣራል ምንም የሚፈጠር ነገር የለም ሚዲያ ላይ ነው አዋራው እንደ ሰውየው ነው እንደነገርኳችሁ ሰውየው አዲስ ቤት ሰርቶ ገጠር ላይ ከዛ ምን ህዝቡ ቤተሰቡ ደሳ ነው ግን ለሊት መተኛ ታቃታቸው እንቁራሪቶች ይጫዋሉ ዋይ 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 ትራስ ቢያደርጉ ምን ቢያደርጉ የለም ከዛ በቃ እነዚህን እንቁራሪቶች ላጥምድና ልጨርስ ቆይ ለምን አልሸጣቸውም ብሎ እንቁራሪት የሚበላ ማህበረሰብ ስላለ ለዚያ ለምን አልሸጥም ብሎ ሄዶ ሲጠይቅ አምጣልን ብዙ ገዛልን አሉ መረቡን ይዞ ሄዶ አጠመደ ሁለት እንቁራሪት ከዛ እቺሉ ለጥጃውን እንዴት ይሸጣሉ አለና ቆይ ዛሬ ይሉ ነገ መጥቼ በደም ፓጠምዳለሁ ብሎ ሁለቱን ይዞ ወደ ቤቱ ገብቶ ተኛ የዛን ቀን ለጥ ብሎ አደረ በሁለተኛው ቀን ለጥ ብሎ አደረ በሶስተኛው ቀን ለጥ ብሎ አደረ እንዴ እነዚህ 100,000 መስሎ ሲጮሁ እንቅልፍ የነሱን እነሱ ገብቶ ናቸው እንዴ አለ ባልና ሚስቶች ናቸው መሰለኝ አሁንም በኢትዮጵያ ጉዳይ ላይ የሚሯሯጠው ኢትዮጵያን አሳንሶ የሚናገረው እንዴ እየተሳደበ እየፎገራ በዩቲዩብ ሚዲያ አገኘ ብሎ የሚፎገላው ቁጥሩ ትንሽ ነው ብዙ የመሰለው ሚዲያ ላይ ወጥቶ ብዙ ሰው ስለሚሰማው ነው ብዙሃኑ ጸጥ ያለ ነው አይ እነዛ ሁለቱም ቁራሪቶች ሲጮሁ እዛው ውስጥ ያሉት አሳዎች አልጮሁም እዛው ውስጥ ያሉት አሳ ነባሪዎች አልጮሁም እዛው ውስጥ ያሉት ዘንጣዎች አልጮሁም ግዙፎቹ ጸጥ ነው ያሉት በጩኸት የሚረብሹት ሚጢጢ ጭንቅላታቸው አናሳ የሆነ ሆዳ ራሳቸው ወዳዶች ናቸው የሚያደርጉ ስለዚህ አብዛኛው ኢትዮጵያስ አሁን የሚፈልገው የአማራ መምጣት ነው አማራ ስልጣኑንም ይረከባል
ከነገዶች ጋር ሁሉ አርጎ የፈጠራትን ኢትዮጵያን አሁንም ወደ ቀደመ ከፍታዋ ይመለሳታል። ወደድክም ጠላህም መረረህም አልመረረህም ትውጣለ። ከዚህ በኋላ አማራ አባይን ተሻግሬ አፍኝው በአንድ ሰው 500 ሺህ ብር ቀበላለሁ ብትል የገባህበት ተገብቶ በአናት ይቆጠርብሃል። በአናት የመረረው ነው የሚመጣው ይላል። የመረረው ፍትህ የሚከበረው በዛ መስመር ነው። አሁን እርዳታ ለመቅፈል አብያብ ያለን ባንክን ምንድነው ያለው? እንዴት ነው እድገታችሁ ምናምን ሲላው እዳ እየከፈላችሁ ነው እንዴት ነው የምትከፍሉት? ሰው ያያገጥን አማራ ያያገጥን አማራ ያያገጥ ያለን ባንክን እዳ አትከፍል አትከፍል። ለዚህ የሚቀጥለው ነገር ይከፋ ነው የሚሆነው። የሚቀጥለው ነገር ይከፋ ነው የሚሆነው። ጎንደር ዛሬ ዙሪያውን ከባለች እያየው ነው እየተመለከትኩ ነው እየተደዋወልኩ ነው። አው ሰዓት ለብሶ እየተጠበቀ ነው። ትገባላ አትወጣ ትገባላ አትወጣ። የትግራይ ቲፒኤልኤ እነ ስታሊን እና ሉላ ሌሎቻችሁ በቴሌግራም ላይ በዩቲዩብ ላይ በፌስቡክ ላይ አማራን እየሰደባችሁ ፋኖን እየሰደባችሁ መሽረፍትን እያቆለጳጳሳችሁ መኩዬ መካ እያላችሁ የገረሳችሁ ልክ ያስገባችሁ መከላከያ በየቤቱ እየገባ ይጨፈጨፈ መከላከያ መኩዬ ምናምን አማራን ብቻ እንዲያደቅል ብለህ መደገፍ ትችላለህ። ቲፎዞ መሆን ትችላለህ። እግልህን አንስቼ ተከዜን እሻገራለሁ ብትል ግን ውርድ ከራሴ ውርድ ከራሴ። ምክንያት የአማራ ፋኖ መከላከያን እያከበረ ቁጭ በል ሲለው ቁጭ የሚል ሂድ ሲለው የሚሄድ ተበተን ሲለው የሚበተን ነበር በፊት። አሁን የመከላከያ አዛዡ ፋኖ ነው፣ አማራ ነው። ተመለስ የሚለው የለም። በዓለም ላይ ታይቶ የማይታወቅ በአማራና በትግሬ መካከል እልቂት ነው የሚፈጸመው። አፋችሁ ተቀመጡ። በዚህ ሰበብ ደግሞ ሻዕቢያን ድጋሚ እልሁን ይወጣባችኋል። ስለዚህ የትግራይ ሰዎች በተለይ የቲፒኤልኤፍ ሰዎች እየተሳደባችሁ መኖር እየተሳደባችሁ መቀመጥ እንጂ ሰራዊቱን ግባ ቲዲኤፍ ግባ እያላችሁ ገደል እንዳትገቡ ወንድማዬ ምክሬን። በእውነት እኔ ስመክር ከአንጀቴ ነው ወንድማዬ ምክሬን እመክራችኋለሁ። ፋኖ ማለት እንዲህ በቀላል የምታየው አይደለም። እስቲ ነፍሱን ይማርና የአብይን ምስክርነት እንስማ። ስለ ፋኖ አብይ የሚናገረውን እንስማ። እስቲ ስሙት ቴክኒሽያን። ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋ ወደፊት። የአብይን ውዳሴ ገርሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም ወደፊትም። አለ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። አለቀ ጥያቄ። ጥፋ ያንተ ምስክርነት አንፈልግም። ያው ያንተ ምስክርነት ፈልጌ አይደለም፣ እውነቱ እሱ ነው። አንዳንዴ መንፈስ ቅዱስ እኮ አንደበት ጠፍቶ አፍ ከፍቶ ያናገራል። ፋኖ ማለት አብይ አህመድ የተናገረው የማንንም ይሁንታ የማንንም ፍላጎት የሚፈልግ አይደለም፣ አብይን የሚጠይቅ አይደለም። በቃ ተነካኸው ጽዋ እስኪሞላ ነው የምትጠብቀው። አማራ የኦነግ እና የቲፒኤልኤፍ ሰዎች ሲያርዱ ሲገሉ ጸጥ ሲል ታሪክ እኮ ነው፣ ሽታም እኮ ነው፣ ከዘናም እኮ ነው፣ ቦባቃ እኮ ነው፣ አስማሪ ነው፣ ምንጥስዬ ነው ምናምን። በመከላከያ ትከሻ ታስሮ እኮ ነው የገባው እንጂ እኛ ትግሬዎችን አይችለንም፣ ኦሮሞን ለምን አይሞክርም? ምን ይላል? ተው፣ አማራ ማለት መሬት ነው። ተው፣ መሬትን አይታችኋታል? ይሄ ሁላ ህንፃ ተሰርቶበት ይህ ጉድጓድ ወርቅ እናወጣለን እያሉ ጉድጓድ እየተቆፈረ ቦታ እየተቦረቦረ ጸጥ። የተቆጣች ጊዜ ግን መሬት ባት ታደርጋለች። የኔ እናት መመለሻ የለም፣ መመለሻ የለም። ስለዚህ ይህንን ማየት ነው ያለባችሁ። እንግዲህ ምርኮኞች እየተናገሩ ነው፣ እየሰማን ነው። ኦሮሞ የኦሮሞ ምርኮኞች ምንድን የደረሰባቸው? ምክንያቱም አሁን በኦሮሚያ ውስጥ ራሱ የፌዴራል ኃይሉ እንግዲህ ጠቅላይ ሚኒስትሩ ኦሮሞ ነው፣ የክልሉ ፕሬዚዳንት ኦሮሞ ነው፣ የፌዴራል ፖሊስ አዛዡ ኦሮሞ ነው፣ የአየር ኃይል አዛዡ ኦሮሞ ነው፣ የመከላከያ አዛዡ ኦሮሞ ነው። እና የአማራ ሆኖ በመከላከያ ውስጥ የሚሄደው በወለጋ ውስጥ እምሽቅ አድርገው ነው የገደሉት። እምሽቅ አድርገው ወታደርማ አማራ ካገኙ በቃ ኦሮሞዎቹ ጮቤ ነው የሚሉት፣ ጮቤ ነው የሚሉት። አሁን ግን በውጊያው ኦሮሞዎቹ ተማርከዋል። የታዘዙት ሂዱና እረዱ ተብለው ሙስሊም ሙስሊሙ ተመጥቶ ነው የመጣው።
تمرتو متهدو لنسانت نو غندر نو متهدو مسجد يقاتلو غجام نو متهدو موطان يقاتل مسجد يقاتل تبقل تمنو ني تلاكو ين احمد دين جبل قسقسا يا اوروميا مجلس قسقسا او ين مان نو سمو ايه موجيب امينو قسقسا ين امي قسقسا ين مفرياس كامي قسقسا ين دمك مكنن حسن قسقسا تبقل تمنو ني تلاكو تبقل تمنو አይንተው ጉንደር ታቃለ ክርስቲያን ገሎ እንደዚህ ሙስሊም ገሎ ሞጣ ላይ እንደዚህ አድርጓል በለው ተብሎ ነው የተላከው ነገር ግን አማራ አማራ ነው ኃይሉ ሰማያዊ ነው ረዳቱ እግዚአብሔር ነው የሚመካው በመድኃኔዓለም ነው በድንገት እየተቀበለ እንትን ብሏል እስቲ ምስማቸው ኦሮሞቹ ምን እንደሚሉ ሁላችሁም ስሟቸው ቤተሰቦች ወላጆች እያያችሁ እየሰማችሁ ልጆቻችሁ ያልሞቱ እጅ የሰጡት እንዴ ነው ወረምኛ amo ara isa mo jidebe isa uji wana waga wana wandi mo tane kare sane arka khaner oka eno ana borang banganyara kalesa lenga ke kitaji be kitaji be no arka gale ire radda deren ture kana pam me san arka gale jira mo ta kana ngone naka be arka sane tin jira anji fanno be beri adresab negara ale ኦሮሞነ ብሎ ያንገላታህ ምን ያለ ነገር ይኖራል? የለም። ኦኬ አንተስ ኦሮሞነ በኦሮሞ በመሆን ፋኑ ያንገላታህ በብየር የሰደበ ያንቋሸሸ ነገር አለ? ምንም የለም። እንደውም ማሙጭ ይኖር ነው ከራሱ ለይቶ አይቷል? አዎ። አይቻለም ምንም የለም። ኦኬ እሺ እሺ አንተስ ኦሮሞኛ ነው አይደል? ደስ እንዳለ በአማርኛ ምን ይመራል? አማርኛ ነገር ኦሮሞኛ ነው። እኔ እንዳሰጣ ሀባ ባለው እ ፋኑ ጋ እንዲህ ሰጣውት ፈኖ ባለቦ እኛ ወንድማች ነው አብሮ ነው ወጋው ከዚህ ለ እንደዚህ ጋር እንዲህ ሰጣት ገብተናል አማር ነው አኒ አኒ መቃን ገንደ ሰው ተሃባ ይባላል እንደገሰ ተሃባቲ ፈኖ ሀርከ ገለጅራ ፈኖ ደንገደ ወሊንሎለ ወሊን ትይገ ገነኘ አመዲ ይብለ ወለሉ ጆብለየኒ እቲኖ መሳከ ይራ ሀርከ ዛኒ ገለጅራ ኢሳን ኦብሪየንከኛ ዋንት ከነንጎነ ኛታ ቆንቆራ ሁንተኑ ሁኑ ጀኒ ታካኩብ ብለን ትልቁብ ጀኒ ምታስተላልፉት መልእክት አለ ለሌሎች ለጓደኛ ምታስተላልፈው መልእክት ካለ ለሌላ ለመከላካያ ሰራዊት ምታስተላልፈው መልእክት ካለ እሺ ይሁን እንግዲህ ጓደኞችም አሉ እኔ ገፈነው እንግዲህ ይከለክሉ ነበር እኔ ፊልም ፈነው ከመከላከልና ዓለም የለኝ ፊልም ዓለም የለኝ ሶስ ጉዶች ሲጠፉ እነሱ ፈነው ግን ከመከላከልን ብሎ ተፈቷል የሆነ ሶስ ኦሮሞች ማለት ነው ከነሱ ሲጠፋ እነሱ እንከለክለንም ብሎ ሲጠፉ ይሄዱ እነሱ ብለከለክል ፈልጌ ነበርኩ እኔ ከዛ ግዳጅ መጣ ግዳጅ ይወለው ግዴ ዝም ብሎ ግዳጅ አመጡ በቃ አመጡን ዝም ብሎ ወንድሞች ጋር ልጅ ካን ተምሮ ተቆሱ እኛም ይወር ተቆስ ይበል ተቆስ ነው እኛም ይሄ ወንድሞች ጋር ተቆስን ብለ ተደበቅነ ከተደበቅነ በኋላ እኔ ማል ተቆስን ብለን አሁን አራት ነን አንድ ፎቅ ገበን እነሱ ጎብ እናስ መጣቁፈን ነው ቀለ ደውልልን እነሱ ጉን መከለክልን ፈልገልን እኛል ከዛ ይሄ መንግስት ሊበላ ነው እኛም አንፈልግም እነሱ ጉኛ ማኖር ተከለከለን ወንድሞች ማኖር ነው ፈልግ በሰላም ማኖር ነው ፈልግ ድነት በሰላም ማስከበር ነው ፈልግ ብለን ይሄ ነው የለን ጓደኞችም ይኸው በቃ እንግዲህ ፈኖ ብለከለከለን ለቤተሰብና ለሰራዊቱ ምታስተላልፈው መልእክት ካለ መልእክት አንከኒ መልእክት ደብርዘው እንቲ ድራን ፈኖ ዳፊ እንቲ ኦብለጀኒ ወሊን ትግራይ ወሊን ለላ ትሬ ወሊን በከተከተ ቦለከተ ወሊን ዱአውለ አመድ የምነ ፈኖ እጂ ወለሉ እንት እንደንደኙ ስኒፎ ፈኖ አርከ ገሉ ቀባን ድምጽ የለው ያለቀ ነው ለነገሩ በቃ አኔ ፈኖ አርከ ገለረ ሰው ፈኖ ከለሰ ይበቃል ይበቃል ምንድነው የሚሉት እኛ ወንድሞችንን አብረን የሞት ነው ንዲው ብለየኒ አንድ ላይ ነው የሞት ነው አንድ ላይ ነው ደማ ነው ከትግሬ ጋር በነበረን ጦርነት ጊዜ በቲፒኤልኤፍ ጋር አንድ ጉርጓድ ነው ተቀበርነው እና አሁንም እዚያ መጡን ሌላ ነገር ብለው ነው ስለዚህ እኛ ከፋኖ ጋር መዋጋት አንፈልግም
ليلا يورو ليجوج فانون نكلا كلا لبلو كنيات أفتو نبر النسون سنفال لغن عملتون عون منيا راتا جنن دبكن تاكوسي من تاكوسال لن عون دبكن سلكاس دبولن يتدبك نبر هودا نو جا جنن يسطنو لذي كفانو غا كهز بغار متالات عام اللغم نعم نابورو منيا لليجوج تاك لبيت سبو تاكو بطرون كبكابي زونان يابلون نو ያጠጡ ነው ሁሉ ነገር ያቀርቡልን ነው ምንም ነገር የሆነው ነገር የለም ብለዋል ይሄ መንግስት ያባላል ነው ያሉት ማለት የደቡብ ልጆችም ተናግረዋል እሱን እንመለከታለን የደቡብ ልጆች በዚህ ጉዳይ ላይ የሚሉትን እንስማ አባክን ቴክኒሺያን አስረዳካሳ ገናሙ ይባላል ካሜራ ሻሸማኔ ነው ወጣው ስሜ ምክትል አስረዳካ አስረዳካሳ ገናሙ ይባላል ካሜራ ሻሸማኔ ነው ወጣው ከምራው ሻሸመኒ እሺ ዛንታት ያው ሞርተር ተቃኝ ነው ኦፔ ነው ኦኬ እሺ በዛውን እዚህ አመጡን ምንም ባናቆ ያው እዚህ መጣን እዚህ ባንጋላስ ደርስ ከማኑኤል ተራስተን መጣ እዚህ መንጋላ ወረዱና ተኩስ ጀምሩ አለ ምንም ሳናቆ ለምን ከፋሞች ጋር ጋጣም ነው እንጂ ምንም መናገረን ነገር መለ ስለዚህ መጣ ነው የገባ ነው እንጂ ያው ጋር ለማንታት ፈልገን አይደለም ለታደረች ማለት ነው ዝም ብለ መጣ እንደሱ ግቧል ገባ ና ብዙ ዘመን ተመጣጥቶብናል እናንተ እንደዛ ተመጣጥ ሳናስበው እንደዛ አይደለም እሺ መጀመሪያ ስምሪት የሰጣችሁ ሰው ምንድን ነበር ያላችሁ ምንም አልተነገረንም እንብላችሁ ወጡና ይደረባል ይዞን ያመጣ እንጂ እንደዛ ነው ቦታ ተዳላችሁ እንደዛ ነው ተውጋት ዋጋላችሁ ብሎ አልተነገረንም እንትላችሁ እሺ ከተያዛችሁ በኋላ እዚህ አሁን ምርኮኛው ናችሁ ያለውን ክካይ ምን ይመስላል ያላው ከካቤ አሁን በጣም ጥሩ ነው ያው ደግሞ ካርቦልን እየበላን ያውም እንደዛ ያው አሪፍ ነው አድብሮ ካትድርና የተሻለ ነው አንዚህ ያለ በጣም ጥሩ ነገር ነው ስለዚህ አሁን ምን ታስተላልፋለህ እንደውን ቀደም አሁን ያማራዝ ምንድነው ሲባል የነበረና አሁን ደግሞ እንዴት ነው አገኘው አይ ያማራ ልጅ ነው በፊትም አቃለው እንዛ ሲነዋጋ ከትግራን ጋር ፍናውጋ እስከምሽክ ድረስ መጥቶ ከኛ ጋር ያደረ ነበር እና እንደዛ እስከምሽክ ድረስ ባሬ ያመጣ ያረደልን ነበር ለዚህ እኔ ጥሩ ነው ብዬ ማስቦ እንጂ እኔ ያማራ ልጅ ክፉ ነው ብዬ አላስቀምጠውም እንደገለ ምርጥ ሰው ናችሁ ያዩት ነው ሁሉ ነገር እያደረቡልን ነው ሞርካኛው ነን እንደ ሞርካኛ ምንም ጉዳት አልተደረሰብንም እስካሁን ያ እንደ ቤተሰብ ነው እያንከባከቡን ይያለ እሺ ለሌሎች አሁን ጫካ ውስጥ ያሉትም አሉ እነሱ እንደ ድንጋት እን እድል በጣቀሙ ጥሩ ነው ብዬ ማስቀምጣቸው ነው ግሩ ቢያስቀምጡት እንግዲህ እድሉን ቢያገኙት ሁነቱም በጣም ጥሩ ነው ይሄን ይመስላል የሌላ ባለ ንጠላውንም ታዘጋጅልኛለ አንዳንድ ሰዎች ምንድነው የሚሉት ለምዶ መንገድም ይዘጋው ይላሉ መንገድ መዘጋት ጥቅም አለው አይ ጀነራል ባጫ ጋር ነው የምትሄድልኝ ባጫ ነው የምታዘጋጅልኝ መንገድ መዘጋት ምንድነው ይላሉ አንዳንድ ሰዎች ለምን መንገድ ይዘጋል መከላከያ እንዳይገባ እንዳይወጣ ለምን ያደርጋል ዋንታ የተፈለገው ምንድን ነው እንዳ የተፈለገው እኮ መከላከያ እንዳይገባ ከገባም ደግሞ ዋጋውን እንዲያገኝ ነው ይሄ የግለሰብ ቅጥረኛ ነው ህዝብ ላይ ሊተኩስ 70 ሚሊዮን ህዝብ ለመግደል ለመጨፍጨፍ የመጣ ነው ይሄ ጦር ስለዚህ በክልሉ እንደፈለገ እንዲሆን አይተበቅም አይሆንም ስለዚህ መንገድ ይዘጋል መንገድ የሚዘጋው ከዚ የተነሳ ነው ማለት ነው መንገድ የሚዘጋው ከዚ የተነሳ ነው ምንድነው ከዚ በፊት የኦሮሞ ጀነራል አማራን የመከረው ከመጀመሪያው አርግልኝ ባጫ ደበሌ አሁን አምባሳደር ሆኗል ታውታላችሁ እንግዲህ ባጫ ደበሌ ትግራይ ካሸነፉ በኋላ የዘር ማጥፋት ክስ ሲመጣ ኦሮሞዎቹ ተነጋገሩና አምባሳደር አድርገው አሸሹት ማለት ነው አሁን የሚከሰሰው ማን ሊሆን ነው አውባው ታደሰ አውባው ታደሰ ደግሞ እንዳይከሱት በእናቱ አማራ ነው አገው ባባቱ ትግሬ ነው እና ደግሞ ደም አለዛ ችግር ሆነባቸው እቺ ግራ ገብቷቸዋል ማለት ነው የኢትዮጵያ የወያኔ ህግ በዛ ሀገ መንግስት ስለምንመራ ነው ዘር መጥቀሰው እንጂ ዘር መጥቀሶኛ አይደለም ይሄ ኦሮሞ ጀነራል የሚለው በህገ መንግስቱ መሰረት ይሄ የኦሮሞ ጀነራል የሚለውን እንስማ እንግዲህ ስሙት ምን እንዳለ እኔ አጫውትል ከምናየው ከምንሰማው ህዝቡ ከሚነግረን ባልቆሞ ምሽቱ የምትደፈር ከሆነ ይሄ ባል የምሽቱን እንዲመሆን መዋረድ ካልተበቀለ ሰው ሆኖ ቆሞ ይሄዳል ማለት አይቻልም መንገዱን በድንጋይ መዝጋት ነው
በሺዎች የሚቆጠር ወይም በመቶዎች የሚቆጠር ኪሎ ሜትር ሁሉም በየቀበሌው ወጥቶ እንደ ግንብ ቢሰራ በድንጋይ በመቶዎች የሚቆጠር ኪሎ ሜትር የሚዘጋ ነውና ወያኔ በአትሊስት በመኪና አይሄድም። ከአማራ ክልል ያልተሰረቀ ነገር የለም፣ ያልተዘረፈ ነገር የለም፣ አንድም ነገር የለም። ሁላችንም ሰምተን ሊጥ ሳይቀር ነው የተዘረፈው። ሽሮ ምን ቤት ውስጥ ያለ ነገር በሙሉ ነው የሚዘረፈው። ስለዚህ አማራን ማደህየት፣ ማዋረድ፣ መግደል ነው። ይሄ መበቀል አለበት። ይሄን የማይበቀል የአማራ ልጅ መወለድ የለበትም። ውሃው ነው መቅረት ያለበት። ይሄን ሊበቀል ደግሞ መንገዱን መዝጋት አለበት። አንድም ንብረት ይዞ መውጣት የለበትም። ይሄ ነው ሌላ ነገር የለም። ሳይንሱ ይሄ ነው። አለቀ። በጀነራል ደረጃ ነው ይሄ። ጀነራሉ የኢትዮጵያ አምባሳደር ነው የተቀመጠ ነው። ስለዚህ መንገድ ተዘጋለ፣ ከዛ በኋላ ታስርበዋለ። እጅ ከሰጠ ተንከባክበ የጎጃምን ጤፍ እንጀራ፣ የጎንደርን የማር ጠጅ፣ የወሎን ምን የመሰለ ሙክት እያበላ ታስቀምጠዋለ። መንግስት ተፈጥሮ ወደ መንግስት አገልግሎቱ እስኪመለስ ድንበር ጠባቂ ነው ወታደር። ባለፉት 5 ዓመታት ነው የወታደር እንደ ዘበኛ፣ እንደ አብዮት ጥበቃ፣ እንደ ወዛደር ሰፈር ለሰፈር እየሄደ የተዋረደው። በአብይ አህመድ ዘመን ነው የኢትዮጵያ መከላከያ ሰራዊት በገዛ ህዝቡ መሳቂያ መሳለቂያ የሆነው። በዓለም ደረጃ ኮሪያ የዘመተ፣ በዓለም ደረጃ የተመሰገነ፣ በአፍሪካ ደረጃ የኢትዮጵያ ጦር ይምጣልን እሱን የሚያስታርቀን ብሎ የሚናገርበት ዘመን የአብይ ዘመን። የኢትዮጵያ ጦር ይውጣልን። ምክንያቱም መሀይም ነው የሚመራው። በሰባተኛ ጨ ነው የምንመራው። ከየቸርቹ ሰብስቦ ባመጣው ሐሰተኛ ነቢያት በሚደሰኩሩለት አንተ ንጉስ ነህ፣ የተቀባ ነህ፣ ኢየሱስ የላከ ነው፣ አንተን የሚቃወም ኢየሱስ የላከ ነው፣ አሜን ሀሌሉያ የሚል በጣም ገባጣ የሆኑ ነውረኞች ይህንን ህዝብ የሚያጃጅሉ በጣም የሐሰት ነቢያቶች አጃጅለው ሰውየውንም ከዛ ደግሞ ያ ድቁና የሌለው ያፈረሰ አውርቶ አደር ዳንኤል ክብረት አለ። እሱ እንደዚህ ነው ጣቢያቸው ጎንደርን እንዲህ ስታደርገው፣ ወሎ እንደዚህ በራስ አሊ ጊዜ እንደዚህ እንደዚህ ሆና፣ ትሯና እንደዚህ ሆና፣ ቁንጫዋ እንደዚህ ሆና፣ ምን ጊዜ እያለ ተረት እየተረተለ አደንዝዞ ገደል ከተተው ማለት ነው። ገደል ከተተው የማይነካ ነኩ፣ አማራ ነኩ ማለት ነው። አማራ ደግሞ የህልውና ጉዳይ ነው። የግድ መደምሰስ አለበት። ይሄ ብልጽግና መደምሰስ፣ መውደቅ አለበት፣ መወገድ አለበት። ሲነካ ብቻ እየመጣ መከላከያ ነው ምሽጌ፣ ህዝቡ ምን አይነት ኢትዮጵያ የኢትዮጵያ ምትሴ ምናምን ይላል። ኢትዮጵያን አያውቃትም፣ አያውቃትም። እንስማው። ነጠላ ያደረገውን ልጅ አምጣልኝ። የደቡብ ልጅ ነው። ለደቡብ ልጆች መልእክት አለው። የሚገርም ነገር ይናገራል። ስሙት አድማጭ ተመልክተ። እየጨረስን ነው። የዛሬ ቴክኒሽያን የሚገመገምበት እለት ነው። በጣም ጥሩ እየሄደ ነው። እንግዲህ ስሙት፣ አዘጋጅልኝ፣ አምጣው። ከዚህ ጋር ጀምረ ቀጥል። እና ስምህንና ያለበት ምናምን መናገር ትችላለህ? ስሜ መስፍን በቀለ ይባላል። ያው ቤተሰብ እንግዲህ አለው በህይወት። የት ነው ያለው? የት ተማርከው? ጎጃም ተማርከው? ያው መከላከያ ነው መጥቼ ጎጃም። እንግዲህ ያው መንግስት ከህዝብ ጋር ያው በስተት አጋጥሞ እዚሁ ፋኖ ብሎ ነበረ። ፋኖ አይደለም፣ ፋኖ ህዝብ ነው። እንግዲህ የህዝባዊ ሰራዊት ነው። ያው ገለንም መልሰው እኛን ማርኮን እንደገና እየተንከባከቡን ነው። ያው ቤተሰብ ገለን የሚታዩ ከሆነ እንግዲህ ያው ደህና ነን። አሁን ይህን እንደዚህ ቃለ መጠይቅ ማድረግልህ በፈቃደኝነት ነው። ተገደ ምናምን አይደለም። የተገደዳችሁ ነገር የለም አይደለም። ጸጸቶናል። በጣም በጸጸት ነው እያወራ ያለው። ያው ያደረኩት ነገር ፖለቲካ ሰንሰለት ነበረን። ያ ነው ያ ነው። በእኛ ላይ የራሳቸውን ትከሻ ለማሳደግ ያው እኛን ተጠቀሙብን። ከየትኛው ክፍለ ጦር ነው? እስቲ ከሰባተኛ ክፍለ ጦር ነው። ከምራብስ 403 ኮር ሰባተኛ በቃ ያው አሁን ይሄን እንግዲህ የሚያዩ ቤተሰብ ካዩ እንግዲህ እንዳለ ያውቃሉ። ይበቃል። ይሄ አጠገቡ የተቀመጠው ልጅ ደግሞ የጎንደር ልጅ ነው። እነዚህን የሚመራውን ደግሞ የጎንደር ልጅ ነው። የሚገርማችሁ ነገር ይሄ አጠገቡ የተቀመጠው ልጅ ጎንደር ነው የመጣ ነው አሉ። እኛ የተነገረ
ሌላ ነገር ነው የነገሩን እዚህ ስንደር ጉራዱና ተኩሱ ፋኖ ሽፍታ ነው አሉ ያገኘነው ግን ህዝብ ነው ህዝብ ህዝብ ህዝቡ እንዴት በድንጋይ እንደሚቀበል አምጣልኝ እስቲ ህዝቡ ጦርነት ጦር የማይፈራው ልኬልህ ከሆነ እስቲ ወደ ላይ በልና ህዝቡ እንዴት እንደሚቀበል አላኩልን ነገር ግን ልጆቹ እንደዚህ ነው የመከላከያ በሀገሩ በወገኑ ፊት እንዴት እንደሚል ገለል እኮ አለ ገለ ግን ተቀበል አማራ ነዋ አማራ ስብህና ነው ከፍ ያለ ስብህና አያችሁ እንደ ትግሬ አልፎከረባቸው ምን አልገረፋቸው ምናምን አላላቸው እንደ ቲፒኤልኤፍ ማለት እነዚህ ግን ተመልከቱ በእንደዚህ አድርገው ነው የተቀበሏቸው ለቤተሰቦቻቸውም መልእክት አድርሰዋል ማለት አሁን ያለውን ሁኔታ ነግሬያችሁ እንጨርሳለን ምንም ማሳየት የምናሳያችሁ ፊልም የለም አንድ ዘፈን ብቻ ተቀረናለች እሷን የድል ዘፈን ብለን እንጨርሳለን ማለት ነው አሁን የብአዴን መዋቅር ፈርሷል የግድ ህዝቡን መደገፍ አለበት ባህር ዳር ላይ በገጠር በምን ይሰራው ይሄንን ነው የግምጃ ቤት መሳሪያ ለህዝቡ አውጥተው ሰጥተዋል ከዚህ በኋላ የሚያድናቸው እንደሌለ አውቀዋል ከዚህ በኋላ ለፍርድ ነው አዲስ አበባ የሚኬደው ለፍርድ ነው ስለዚህ ህዝቡ መዋቅሩ ከህዝቡ ጋር ሆኗል ማለት ነው ባህር ዳር የታሰሩትን 09 የታሰሩትን ፋኖች አስፈትተዋል ደቡብ ጎንደር አስፈትተዋል ወሎ አስፈትተዋል በአዴን አሽጎ ያስቀመጣቸውን ፋኖች አስፈትተዋል ጎንደር ነው እስካሁን ያልሰማሁት ጎንደር እንግዲህ ይመጣልኛል ጎንደር የሚለኝን ሰማለው የሚለኝን አደምጣለው ማለት ነው ጎንደር ምን እየተደረገ እንደሆነ ስላላወቁ ማለት ነው ባህር ዳር ያለው ግን እጅግ የተጠና የረቀቀ ነው አካሄዱም ደስ የሚል ነው አባይ ማዶ አጼ ቴዎድሮስ ክፍለ ከተማ የሚባል አለ እዛ አካባቢ ከቤተክርስቲያኑ ጀርባ ከደቡብ ጎንደር ወደ ባህር ዳር ሊገቡ ካሉ ፋኖች ጋር ጥቂት ሆዳም አድማ ብተና የሚባሉት ሆዳም የአማራ ልጆች ከመከላከያ ጋር ሆነው ጥቂት ተኩስ መሳይ ቢጤ ጧጧታ አድርገዋል። ከተማዋ ድብታ ውስጥ ነበር የዋለችው ባህር ዳር። የፋኖ የባህር ዳር አካሄድ ግን እጅግ የተጠና እጅግ የረቀቀ ነው። ምክንያቱም በብአዴን መሪነት የታሰሩ ከ18,000 በላይ ፋኖች የትና እነማን እንደሆኑ የጽሁፍ ማስረጃ በእጃቸው ይዘዋል። አፋር አለ፣ ኦሮሚያ አለ። ስለዚህ ይኬድባቸዋል። እሱ ገና ነው። ለምሳሌ ባህር ዳር 14 የሚገኘው 9ኛ ፖሊስ ጣቢያ ውስጥ በግፍ የታሰሩት ፋኖች ብቻ አስወጥተው ከነሱ ጋር አድርገዋቸዋል። ጦርነትም አልነበረም። የጥበቃ ፖሊሶችም የፋኖውን አመጣጥ ሲያዩ ያው በስታይል እየተኮሱ ደናውኑ ብለው ጠፍተዋል ማለት ነው። ዞር ብለዋል። ጦርነትም አልነበረም። የጥበቃ ፖሊሶችም ሸሽተዋል። ፋኖቹ ጣቢያው እንደገቡ ተኩስ ቆመ። አባሎቻቸውን ይዘው እንደወጡ ህዝቡ በጩኸት ከተማዋን አመሳት። በጣም የሚገርመው ሞባይል በመንጠቅ ተጠርጥሮ የታሰሩ ልጆች እንኳን አንፈታህም፣ ሌባ ነህ፣ ህግ ነው የሚፈታ ብለው የቀሩትን ወንጀለኞች ጥበቃ አድርገው ተረክቧቸዋል። ያውም አብሮ ነው የሚሰሩት። አያችሁ አማራ ማለት ይሄ አይናችኋል። ትግሬ ሲመጣ ሁሉ ነው የሚፈታው። የኦሮሞ ነጻነታችኋል፣ ሌባውንም ነፍሰ ገዳዩንም ቀማኛውንም ነው የሚፈታው። አማራ ግን ሞራል የሚባል አለ፣ ስብዕና የሚባል አለ፣ አይምሮ የሚባል አለ። ሰርቀን የታሰርከው አማራ ነው፣ ቁጭ በል ፍርድን ጠጥተውታ። የሰረከው ከእህቴ ላይ ነው፣ ከወንድሜ ላይ ነው፣ ከአባቴ ላይ ነው። አንድ ሰው እንዳይወጣ እወጣለሁ ብትል ግንባር ነው። ይሄ ብቻ አይደለም። አንድ ላሊበላ ላይ የሆነ አዘጋጅልኝ ላሊበላ ላይ በፋኖስም ፋኖንን እያሉ እየገቡ ሰዎችን መስረቅ ማንገላታት ጀመሩ። በአማራ ስም ሆኖ ማለት ነው። አዎ ደኩ የላሊበላ ፋኖ የላስታው የጻድቁ ልጆች የኢብርሃን የሸተን ማርያም የናኩቶ ለአብ ልጆች የጻድቁ የቅዱስ ላሊበላ ልጆች የኢምራነ ክርስቶስ ልጆች ፋኖቹ እሳቶቹ ነብሮቹ እነዚህም ሌቦች መንጥረው አውጥተው በአደባባይ ላይ እንዲህ አደረጓቸው። እንመልከት ስሙ። ትእዛዝ ነው የሰጡት፣ ምክር ነው የመከሩት። አጫው
መኖር የሚችለው የዘመናት ሀገር የማስተዳደር መጥውቀት ያለው ነው። ማንም መንገደኛ መጥቶ ባናቱ ላይ ጥሬ ካካውን የሚዘፈልልበት አይደለም። አማራ ማለት ይሄ ነው። አማራ ማለት ይሄ እንግዲህ የጎጃሙ ይሄን ያሩ ሌቦቹን እዛው ነው ያስቆዩት። የክልሉ መሃል ሰፋሪ የነበረው ከፍተኛ አመራር አሁን ከፋኖች ጋር መሆኑን አረጋግጧል። በተለይ ይልቃል ደብዳቤ ጽፎ ይልቃል ዶክተር ይልቃል ከፋለ አስረስ መለስ ዜናዊ አስረስ እና ይሄ የመለስ ዜናዊ ፎቶኮፒ የሆነ ሰው አማራን አሳልፎ ሸጦ በደብዳቤ ውገሩት ግደሉት ብሎ ይሄ የጠንቋይ ልጅ ባዘዘው መሰረት ተናዷል። ደግሞ ለምን ተናላቀም? ይሄ አሁን ያለው ብልጽግና ኢህአዴግም የሚመርጠው የጠንቋይ ልጆችን ነው። ደመቀ መኮንን የባለዛ ከዱ አንዳርጋቸው ባለጠንቋይ ይሄ የማን ነው? ይልቃል ከፋለ እናቱ የዛሬ አመት ነው የሞተችው። አስገባሪ ከባሌ ከጅማ የመጡ ጥንቆላ የሚገብሩላት ሴት ናት። አጋንንት ነው የሚገዛው። ቢገርመው ብዙዎቹ የባዴን ሰዎች እኔ ምን እንደሆነ መድኃኒዓለም ይወቀው እና አመራሩን መውጫ የለውም መሄጃ የለውም። ከዚህ በኋላ ቁጣው ከገነፈለ እስካሁን ታግሷቸዋል። ከገነፈለ እንደሚበላው ስለሚያቅ እየሰጠ ነው። ሰባት አሚት ማረሚያ ቤት ትልቁ እነበረከት የነበሩበት የፋኖ ዝርዝርና ሰልት ጨርሰዋል። መኮድ ታርጌት ተደርጓል። ተዋጉ ተብሎ የተላኩ ሻለቆች ጄኔራሎች የኦሮሞ የምኖችም ገብተዋል። አንድ የትግሬ ኮሎኔል ጎጃም ውስጥ ሲንቀጀቀሽ ገብቶ አዋጋለው ብሎ ተወቅቷል። እልሁሉ ወጣ መጥቶ በአማራ ላይ አፈር ከደቼ በልቷል ማለት ነው። ሌሎቹም የተወጓሉ የተመጧሉ። ሸዋ ዙሪያውን ከቧል። ከአምቦ የሚነሳ ነፋስ ይጠበቃል። አምቦ ላይ አንድ ሚሽን አለ። አምቦ ላይ ያ ሚሽን እንደመጣ የአዲስ አበባ ጉዳይም ያበቃለታል ማለት ነው። አዲስ አበባ ሁለት አማራጭ አላት። አንደኛው የኦነግ ኃይል አብይን ገልብጦ እነ ዳንኤል ክብረትን አጥፍቶ ቶሎ ብሎ ሀገረ መንግስት መያዝ ይፈልጋል። ዛሬ እየጻፉ ያለው ቶሎ ፋኖ ያንጨርሶ ዝመቶ ከሚውጣ እኛ ሀገረ መንግስትን መንግስት ቀይረናል እንበል የሚል ታክቲክ ይዘዋል። ምዕራባውያኑ አርቲፊሻል አማራ ያዘጋጁ ነው እናጋልጣቸዋለን። አርቲፊሻል አማራ በቃ አማራ መምጣቱ ካልቀረ እንደ በአዴን አጋሰስ አህያ የዳር አህያ እንፈልግ ብለው እየጫኑ ነው። አሁን ግን ሀገር የሚመራው ህዝብ የመረጠው እኛ ድምጽ የሰጠንበት ይሁን ያለው ነው እንጂ የማንም መንገደኛ መጥቶ ኢትዮጵያችንን ያቺን ወርቅ እንቁ ክብርት የሆነች ሀገር አይጫወትባትም። የማንም ጋጠወጥ መድኃኒት ከልክሎ መናፈሻ የሚሰራባት አይመጣባትም። የማንም ገበሬ አስተካክሎ እንኳን መናገር የማይችል እንደ ርስቱ የህዝብ ገንዘብ የህዝብ ሀብ የሚዝቅባት ኢትዮጵያ አትፈጠርም። እና አዳነች አበቤ ለወጥ ቤት ስራ አለቀ። ወጥ ቤት ምናምዛም ኩሽና አዎ የተማሩ ኦሮሞዎች ወደፊት እንደ አብይ አይነቱ ዘበኛ አትክልታይ እሱ እንኳን ፍርድ ይቀበላል። ሌላ ነገር የለም። ይሄ ሁልጊዜ ምክትል ነኝ የሚለውን እሱ
زبطية إذا كابويون على ماله الزين بميكا بعبدو بميكا بعبدو كي الجيم بيتو سبشو يعمل تاجو راه توج أما ينادرو تانك أشونا داليا أشوني يصفو يميكمدو النزي لازم لاجر شتميون عندو لك يا ليلا نجر بتشاي يمني مثلا ميعرفو النسون بجيزي قال ليلا لو مالتنا قندر تلو يالكال بمتى ما نيجا بعدي تفلقو የገባነው በቋራ በኩል ግባ ግባ እየተባለ ነው ቦታ ተይዟል ወይ እጅ ይሰጣል ወይ ደመሰሳል አለቀ ህዝብ ነው የሚደመሰሰው ጎንደር ከተደመሰሰ ደግሞ አለቀ ማለት ግን ወሎ ገጠሩ ካውን ጻብ ላይ ነው ገጠሩ ጦርነት ላይ ነው እጅ የሰጠው ይሄ ነው ይያልነግራችሁ ይሄ ነው ይያልነግራችሁ ድሮን ያለው ሶስት ቦታ ነው ፍሬዎት እና የሚያቁት የቴሌዋ ፍሬዎት አብይ አመድና አራት ሰዎች ናቸው ምን የሚያቁት ያ ቦታ ተጠንቶ አልቋል አንዱ ባህር ዳር አንዱ ጎንደር አንዱ ደሞ ሸዋ አምስት ቦታ ነው ያለው ያ የድሮን መምቻ ነበር የሚፈልገው እሱ ደሞ ጥይቱ የለም ኤርዶጋንም አልሰጥም ብሏል በዱቤ ማንንም ብር የሚሰጣፋል ወያኔም አንቢ ብላለች በድሮንም የሚመጣ ጦር የለም ህዝብ ነው ሀገር ነው ሰው እንዴት ይመጣል ሊያደርግ የሚችለው ከተማ ሊያወድ የሚችላል አንድ ከተማ ቢወድም ከባህር ዳር ወይ ጎንደር ወይ ምናምን አንድ ከተማ ቢወድም ደግሞ እናቱ ወዲ ገባታል የሱም ከተማ የተባለ በሙሉ ይወድማል አንድ ህዝብ ንጹህ ህዝብ መግደል ከተጀመረ ያገኘው በሙሉ ወታደር ነኝ ብሎ የገባው ምህረት የሚባል ነገር የለም እርምጃው ይሄ ነው በቃ ንጹህ ዜጋ ወታደር ለወታደር ይታኮስ ወታደር ለወታደር ይጋደል ደንብ ነው ንጹህ ዜጋ የሚገል ወታደር ልክ እንደ ትግራይ ገብቶ ሚጨፈጭፍ የኦሮሞ እስላም ወሃቢያ ገብቶ ጎንደርን ጎጃምን አገኘው ብሎ በውሸት ፖለቲካ ተነስቶ ነጠላ የለበሰ ወንድ ይታይል ሴት የሚገል ከሆነ መማረክ የሚባል ነገር የለም እና ውጃለሁ ወታደር ከወታደር ይዋጋ ወታደር ህዝብ የሚገል ከሆነ ህዝቡ ወታደሩን ይገልለዋል ይሄው ነው አለቀ ምንም ነገር የለም አሁን ማሽሞን መሆን እንዲህ ነው ምናምን ማለት የለም ሌላው አሁን ብቅ የሚሏሉ ጨርሻለሁ ብቅ የሚሏሉ ዛሬ አንዳርጋቸው ጽጌ መጥቷል ረጅም ኮተት ጽፎ መጥቷል አንዳርጋቸው ጽጌ አማራ የለም ሲል ይኖረ አንዳርጋቸው ጽጌ እስላሞችና ክርስቲያኖችን ለማጣላት አዎ ክርስቲያኖች ኦርቶዶክሶች አድዋላን ያ ሁሉ ሰላዊት ሞቶ እስላሞችን አልቀበሩም ማለት እዚያ ያሳያችሁ እንግዲህ ይሄ ክርስቲያን ነው የእስላም ነው ተብሎ ሲል ከእንግሊዝ ይዞ የመጣውን ቦምብ በአማራና በኦርቶዶክሳን መካከል እየቀበረ መከራ ሲያበላን የነበረ አብይ አህመድን አምነዋለሁ እሱ ሙስና ያቅም ሀገሪቷን ያሻግራል ሲሉ የነበሩ ሆዳሞች አንዱ ሚኒስትር አንዱ እንደፈለገ እየዘሞተ እንዲኖር ተፈቅዶለት ካየ በኋላ ዛሬ ደመራው የደመራው ሰዓት የሚወድቅበትን ቦታ አይቶ የተከተለተመ አማራ ተጨቁኗል አማራ መድረሻ አጥቷል አማራ ምን ጥያጣል አማራም ይባል የለም አማርኛ ቋንቋም ይባል የለም ሲል የነበረ ክፍታሁን ሲከፍት የነበረ ሰው ዛሬ መጥቷል ኖ የለም ከዚህ በኋላ አማራ ብሎ መሸቀጥ የለም እዛው በጠበለት ይላል ማለት ሌላው ታማኝ በየነ እኔ ወንድ ልጅ ጡት ሲያወጣ ዛሬ አየሁ እግዚአብሔር ምስክሬ በቀደም ጡት አውጥቶ አየሁ አሁን ይሄን ሲያይ ጸጉሩ ሊነጭ ይችላል በቃ ያረጠ ሰው ተነስቶ መጥቶ አማራ ደግና ምን አይገባም ያንተም እርዳታ አያስፈልግም ያንተም ወሬ አያስፈልግም ጎፈንድሚ ፈልጋ ከሆነ ገደል ግባ አሁን አማራ ላይ የምታላግጥበት ጊዜ አይደለም አማራ በክንዱ አማራ በነፍጡ አማራ በጉልበቱ ሄዷል አንተ ከዳውን አማራ እኔ ያረጌ ቆጡ እኔ ያረጌ አማራው እኔ ያረጌ ኦሮሞ እኔ ያረጌ ትግሬው እኔ ያረጌ ከምባታው እኔ ያረጌ ሀዲያው እኔ ያረጌ ኢትዮጵያዊ የምስራቁ ሰው መራታው ለአማራ ካንተ በላይ ስለዚህ አሁን አማራ እናላ ምትልበት አይደለም አፍን ይዘቁጭ ነው ማለት ጋሽ ልደቱ አያለው አከብረዋለሁ ወደዋለሁ ጉልበቱን እውነቱን ሐሳቡን የሚገዳደረው ሰው የለም ምን የለም አሁን ልደቱ ወጥቶ አማራ ማለት ግን የለበትም አያምርብም አንተ ትግሬ ስትል የትግራይ ስትል ለትግራይ ህዝብ ተጎዳ ስትል ነው እንጂ የሚያምርብህ አማራ ስትል አያምርብም ምክንያቱም አማራ ይላል ልደቱ አማራ ሊባል ይችላል ተብለ ስለምታፍር ኢትዮጵያዊነትን ይዘ ስለምትይ
በአማራ ጉዳይ እኔ እንደዚህ ባትል ይመረጣል። በኢትዮጵያ ፖለቲካ የፖለቲካ ፓርቲ ማቋቋም መብት ነው ትችላለህ። በአማራ ጉዳይ ግን በዱ አቋም ነው መከተል ያለብህ። ጣልቃ ገባለው ምትል ከሆነ ጣብጣብ እንጀምራለን። ቀላጣብ አይደለም እንጀምር። እንደማከብር ታቃለ እንደምወድ ታቃለ ለምኛለሁ ብዙ ጊዜ ለምኛለሁ በእህት ፊት ለምኛለሁ በወዳጆቻችን ፊት ለምኛለሁ ነግሬያለሁ እባክህ አንድ ቀን እንኳን ለአማራ ድምጽ ነህው ሙት ብያለሁ። ከዛ ትንሽ ውርውር ማለት ጀምራል። ስለዚህ ታቆማለህ ማለት በቃ ይሄ ኤርሚያስ እናማ የለም ናብታሙን ኢትዮ 360 አበበ በለው እነሱን መስማት ይችላልና እነ ትንግርቱ ምን ጥፍዬ ምን የምትባል ጥፋ ገዝ ስለዚህ አማራዎች ሀገርን አሁን ባሳያችሁ ሞራል መከላከያውን በሞራል በፍቅር በቃ ከሻሸመኔ ነው የመጣው ሲል የታረደው ሰው ትዛ ይበላችሁ። በቃ በፍቅር አሸንፉት። አሸነፍከው በቃ አንበረከከው። ኪዶ ቤቱ ያውራ ኪዶ ዘመዶቹ አውጣን በቴሌቪዥን ያዩት ያውሩ። በቃ ከወለጋ ነው የመጣው ሲል አትበቀል። በቃ አለ ከወጋ ሁቀው መክተው አነጥፈው በእጁን ካነሳ አለቀ። አማራ ስብዕናው ይሄ ነው። አማራ ማለት ጠላቱ ሽንት ቤት ተቀምጦ መጥቶ ከኋላ መምታት ሲችል አይመጣም። ተነስቶ ሱሪውን ታጥቆ ቀበቶውን እንዲያረግ ነው የሚፈቅድለት። የሰው ልጅ ቆሻሻ ላይ ተቀምጦ አይገደልም ነው የሚል አማራ ነዋ። አማራ ማለት ስብዕናው ከፍ ያለ ነው። ሁላችሁም ታውቃላችሁ። ድግስ ጠርታችሁ ጎረቤታችሁ አማራ ካለ ድግስ ከጠራችሁ ድግስ የተጠራ ሰው እጁን ታጥቦ ምሳውን ሳይበላ ሆዱን አሟሽቶ ለጥ ብሎ ነው የሚመጣው ለመብላት ለመጠጣት። አማራን ድግስ ስትጠራው መሶብ ሙሉ እንጀራ ጠላ ጠጅ ዶሮ ወጥ ስጋው ሰርቶ ይመጣል። ለምንድን ነው ስትለው ሰው በስቶበት ቢያንሰውስ ለምን ይዋረዳል ነው የሚለው አማራ። አማራዬ እንባ ይሄ አማራ ማለት ነው። ስብህን ነው አማራ የሚቀኑበትም ለዚህ ነው። በሄደበት ቦታ ለፍቶ መሬት ጭሮ ይበላል። ያቁጭ ብሎ ሲጠጣ ያቁጭ ብሎ ሲዘሙት ይከርምና ዞር ሲል ትላንት የመጣው አፈር የገፋው መኪና ይገዛል ቤት ይሰራል ምን ይሰራል ከዛ ደፍተራ ሆኖ ነው እኔ ላይ ደግሞ ነው ይላል። ስትዞር እየዋልክ አዙሩብኝ ትላለህ። ይዙርብህና ስራ። ይኸው መንግስት አስተዳድር ተብሎ ሲሰጥ ከካዝና እያወጣ ድግስ መብላት ቀለም መቀባት ግድግዳ መቀባት በቃ ልማት ለአንተ ይሄ ነው። ኩሽና ውስጥ አድገህ ጥቀርሻ ውስጥ አድገህ ለአንተ ስልጣኔ ግድግዳ መቀባት አይደለም። የሰው ሊና የሰው ጭንቅላት ላይ ነው የሚሰራው። ዛሬ ገንዘብ የለም ከባንክ ከ5000 ብር በላይ ማውጣት አይቻልም። ምክንያቱም በድግስ በመናፈሻ ጨርሶታል፣ በቤተ መንግስት ግንባታ ጨርሶታል። እነዚህ መወገድ አለባቸው። እነዚህ በወያኔ ጊዜ ለወያኔ ሻማ እያበሩ ምራቅ እየዋጡ አባይ ፀሐይ የሚበላውን የወረወረውን አጥንት እየጋጡ የነበሩ ናቸው። እነ አብይ አህመድ፣ እነ ደመቀ መኮንን፣ እነ ሙፈሪያት ካሚል፣ እነዚህ አሁን የምታዩቸው እነ ዳንኤል ክብረት አሁን ቦታ ሲያገኙ በቃ ምኑን ከምኑ ያሉ መወገድ አለባቸው። ይሄ ነው እንግዲህ መጨረሻ ጨርሰናል። ምንድን ነው የምታወጣልኝ? በኋላ ጠያቄ ጠይቃቸዋለሁ። ቅድም ሲሰለጥኑ ያያቸዋቸው እንትኖች አለ። ጦርነቱ ገና አላለቀም። ሸዋ ገና አልጀመረም። ጎንደር ገና አልተሟሟቀም። ጎጃም አልተሟሟቀም። ገና ምንም የተሟሟቀ ነገር የለም። እግዚአብሔር ስለተቆጣ ማኔት የቄል ፋሬ ስለተባለ ስለተገፈፈ ነው የመጣው። ስለዚህ ሁላችሁም በቤታችሁ ገና ያሸዋል ገና የሚለውን አብረን እንዘፍናለን። አብረን ዛሬ እንጨፍራ። ፓርቲ ነው ዛሬ በለው እስኪ አርጓዴ ጫቀኝ ጉራ ተመልሱ። የዛሬው ቴክኒሽያናችን ዛሬ እቺ በመጨረሻ ላይ እንትን አለ። በጣም ጥሩ ናት። አጠፋው ማን ነካው?
መልካም እንግዲህ የዛሬው መርሃ ግብራችን ይህን ይመስል ነበር። ኦኬ ለሱ ተውለት ብለዋል። ኤልያስ ገብቷል። ኤልያስ ይያየን ነበር። እጅግ በጣም ግሩም ነበር። እንግዲህ ሌላዎቹንም በቴሌግራማችን እንከታተላለን። ነገ ቴሌግራማችንን 200,000 እንሞላዋለን። ነገ ቴሌግራማችንን 200,000 እንሞላዋለን። ምክንያቱም ውድድር መኖር አለበት። ምክንያቱም እንትን ማለት አለብን። 200,000 እንሞላዋለን። ስለዚህ ፋኖን አሁንም አንድ ጊዜ መጨረሻ ይልዬ የፋኖን ሙዚቃ እንዴት ለክልኛለህ እባክህ? ከመጀመሪያው አርግልኝ እባክህ። አምጡታ ወደኋላ። አዎ ኢትዮጵያዊነት ውድ መልኬ ነጋጠባ ስናሩ አላወልቅም ባንዲራዬ ልቤ ላይ ነው የለበሱ ከልቤ ላይ አላጠፋም ያበሻነት ባሪኩሴ እሰዋለው ለአንዲት አገር አንዲት ነፍሴ ፋኖ ለነጻነት ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት ፋኖ ለነጻነት ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት ሜዳ ገደል ፀሐይ ብርዱን አልፈዋለው ሁሉን ችዬ ለሕፃናት ለአዛውንቱ ለሰው ክብር ብቻ ብዬ ለነፃነት ብዬ የአባቶቼን ፈለግ ስለምደጋግም የበላይ ታሪክ በታች አላረግም የፋኖነት ገድል የፋኖነት ክብሬ ብሞትም ላንዳገር ብኖርም ላገሬ አቤት ብዬ ተጠርቼ ተሰልፌ በፋኖ ስም የተሰዉ ጓደኞቼ የደም ዋጋ አላረክስ የደም ዋጋ አላረክስ ፋኖ ለነፃነት ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት ፋኖ ለነፃነት ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት እንዴት አድርጌ እንዴት አባቴ ላድርጋቸው እናታቸው። ፋኖ ማለት ይሄ ነው እና ይሄ ነው። ሁላችሁም አንድ ጊዜ ለምናችኋለሁ፣ ቴሌግራም ላይ ትገቡና ለአንድ ደቂቃ ድል ለአማራ ፋኖ፣ ድል ለኢትዮጵያ፣ ድል ለአማራ ህዝብ፣ ለተጨቆነው፣ ለታረደው፣ ለተገፋው እያላችሁ ቴሌግራም ላይ ትጽፉልኛላችሁ። ወላሂ ወላሂ ሁለተኛ አማራ አልሆንም እያለች የተገደለችዋን እያሰባችሁ ድል ለአማራ ስትዋጉም እንደዛ የተረፈረፉትን በላያቸው ላይ ችግኝ ተከለውን እያሰባችሁ እዚህ ቶሎ በሉ ቴሌግራም ላይ ግቡና ድል ለአማራ ፋኖ ነው ያሸዋል። ገና በለኝ ድል ለአማራ ፋኖ ነው ድል ለአማራ ፋኖ ነው። እነ ክርስቲያን ታደለ ታስረዋል፣ አይሟሙም። እነ ዳኘዋለ ታስረዋል፣ ይፈታሉ፣ አይሟሙም። ማነው ዶክተር ተሻገር ናም ያለው ጣፎ ታስረዋል፣ አይሟሟ። ድል ለአማራ ፋኖ ነው። ወጥር በልልኛ ያሸዋል ገና ጻፍ እንጂ ጻፉ። ድል ለአማራ ፋኖ ነው። ጉራጌው፣ ኦሮሞው፣ ትግሬው ከአማራ ጋር ጎን መቆም አለበት። ኢትዮጵያን የሚያድን ኢትዮጵያን የሚፈልግ ከአማራ ጋር መቆም አለበት። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። በአዲስ አበባ እያሰሯችሁ ነው፣ በአዲስ አበባ እየለቀሟችሁ ነው። ታሰሩላቸው እያረዱ እየገደሉም ነው፣ ሰምተናል። ሙቱላቸው
በቀል አለ በቀል አዲስ አበባ ላይ አዲስ አበባ ላይ አስተዳደር የነበራችሁ አዲስ አበባ ላይ ፖሊስ የነበራችሁ እናቱ ወድ ጉድጓድ ብትገባ አታመልጥም እናቱ ወድ ብትገባ አታመልጥም ድል አማራ ፋኖ ጻፉ አትፍሩ ጻፉ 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 አትፍሩ ድል አማራ ፋኖ ድል አማራ ህዝብ ድል አማራ ፋኖ ድል ለጭቁኑ ለተጎዳው ለታረደው ለተገደለው ለተገፈፈው ድል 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 ሞራል ያስፈልጋል አሁን ኢቢኤስ ላይ ያላችሁ ኢቢሲ ላይ ያላችሁ ፋና ላይ ያላችሁ ይሄን አታገኙ አማራ የሆንክ አማራ የሆንክ መረጃ ቲቪን ተመልከት አማራ የሆንክ መረጃ ቲቪ እይ አማራ የሆንክ መረጃ ቲቪ ምርጃ አማራ የሆንክ ኢትዮ 360 ተከተል አማራ የሆንክ ዘመዴ ነጭ ነጭዋን ተከተል አማራ የሆንክ ኢቢኤስ ላይ እሁድን ካንዳ ከመሸሻ ጋር ካስፋ መሸሻ ጋር ከምንትስ የመሸሻ ጋር አስበል አዎ አዎ ነፃነት የፈለገ መረጃ ቲቪ መከታተል ያለበት እናመሰግናለን ኤልያስ እናመሰግናለን በእውነት ሁላችሁንም እንግዲህ የዛሬው መርሃ ግብራችን ይሄን ይመስል ነበር ፕሮግራሙን አዘጋጅተው ያቀርቡልን ያቀርብኩላችሁ እኔ ዘመዴ ነኝ ከዚህ ከአጎት ሀገር ጀርመን ክራይኖንዝ ማዶ ነው በነገራችን ላይ የጠየቃችሁኝ ነው ክስ ነበረብኝ ክሱ ጠበቃ ከያዘው በኋላ ከሳሾቼ ጠፍቷል ከሳሾቼ ወዴት ናችሁ ብያለሁ የጥብቅና ከፍዬ የጠበቃ ከፍዬ ከሳሾቼ ጠፍቷል እስካሁን ክሰሱኝ በመድኃኒዓለም ክሰሱኝ በእናታችሁ በአባታችሁ ክሰሱኝ እንግዲህ ዝግጅቱን ያቀረብኩላችሁ እኔ ዘመዴ ነኝ ፋኖ ዘመዴ ኮፊ እንት ጸጉሬ እንደምታዩት እስተነጻነት ድረስ አሳድጓለሁ አልቆረጠውም ፋኖ ዘመዴ ነኝ ቴክኒኩን ደግሞ በመርዳት በኩል የሰሩልን ጂ ደብሊው ኤች ኢ ናቸው አስካሁን በዋናነት ኢሱና ግርማ ናቸው የሰሩት ኢሳያስ ነው ዛሬ ዋናው ካፒቴን ኤች ደግሞ ቴክኒኩን እየተቆጣጠረችው ኤልያስ ደግሞ በትንሽዬ ኮምፒውተር ሆኖ እነዚህ ሰዎች ጉድ ያረጉኛል አያረጉኝም እያለ ነበር ሲያየ ነበረው ተሳክቶልናል ቆንጆ ነበር ሐሙስም በዚህ መልኩ በኢትዮ ቤተሰብ እኔና ቀሲስ ሳሙኤል እኔና ቀሲስ ሱራፌል እንቀርባለን እስከዛ ድረስ ግን ማክሰኞ ደግሞ ቲክቶክ አለ በቲክቶክ እንመጣለን ሁልጊዜ ደግሞ በቴሌግራም እንቀጥላለን የዛሬውን በዚህ አብቅተናል እስከ ሳምንት መልካም ሳምንት ሻሎም ሰላም